የመጀመሪያው ነገር የመጀመሪያ አይታ ነው ለምጀም ፈርስት ኢምፕሬሽን ምንለው አንድን ሰው ልክ ስታየው የምትወድለት መልኩ ሊሆን ይችላል እንቅስቃሴው ሊሆን ይችላል አሳሳቁ ሊሆን ይችላል ወይ ስራ ላይም ከሆነ መጣቀው ስራን የሚሰራበት ሁኔታ ሊሆን ይችላል ብቻ ግን መጀመሪያ የምትመለከትበት እይታ ባይ ዘ ዌይ ማለት ነው በዚህ በፍቅር ግንኙነት መጀመር ጉዳይ ላይ ዋናው መልክ አይደለም ፐርሰናሊቲ ነው በሚባል ነገር አላለም ፍቱ ፍቱ አይኔ ወዛላም ሙናፊ ነው ግን ያ ነገር የመጣውም ደግሞ በወንዱ ሳይድም ደግሞ ላይክ ሴት ልጅ ልክ በመጀመሪያው ጊዜ አብረን ነው ጣምናምን ላይክ ዲነር ነው ብላምናምን ስትላት እሺ ካለች በቃ ኢዚ ጎይንግ ናት በቀላሉ የምትገኝ ሴት ናት ኢሚል ማይንድ ሴት ወንዱም ጋር ማፍቀር ማለት ለራሳችን ካለን ሰልፊሽነት የተነሳ ያንዘው ለራሳችን ለማድረግ ስለምንፈልግ ነው ባይነኝ በተጨቃጨቀ ቁጥር ያንን ሰው ለማሳመን ከሆነ እየለፋህ ያለው ያንን ሰው ሊያምንህ ይችላል ባይ ዘ ወይ ተስማምቶ ባንተ ሐሳብ ጥፋተኛም ሆኖ ተስማምቶ ይቅርታ ሊጠይቅህም ይችላል ግን የሆነ ፖይንት ላይ ሲደርስ ራሱን እንዳይወድ ያረከው እንደሆነ መሰማት ይጀምራል ስለዚህ የፍቅር ጓደኛውን እየጠላው መምጣት ይጀምራል ማለት እኔ እዚህ ላይ ደግሞ አይ ዶንት ኖ ተቀበሉት አላቅም ግን ዲፈረንት አፕሮች አለኝ ከኤክስህ ጋር አታወዳድራት of course ዛላይ ስማማለሁ ለምሳሌ ከልጅቷ ጋር ታወዳድራት ያሁን ያለችን ገልፍሬን አሁን ያለህን ሲቹዌሽን ግን በፊት ከነበረ ሲቹዌሽን ጋር ማወዳደር ጥሩ ሃይ ዲናቹ ሰላም ናችሁ ወይ እግዚአብሔር ይመስገን እንደምን አለሽ ደህና ነኝ እንደምን አለ ሰላም ናችሁ ስታይሊን አኮርጅ ካሜራ ጀርባ ሰው ነኝ ዝም ብዬ ቀስ ብዬ እኮ መብቴ ነው መብቴ ነው ኦኬ ፒፕል ቀጣ ስለመብት ምናወራ በሳል ያርል ለናለ ዲን ነበር ዊኬንድ ሳምንታችሁ ዊኬንድ ሳይሆን ላስት ዊክ እንትን የሚባል ነገር አለ አይ ዶንት ዋንት ቱ ሴ አይ ቶልድ ዩ ሶ ፍሬቶል ጁሶ የሚባል ነገር አለ እንደዛ ወን እናያሳለፍ ነው አዎ ብለነ ምንድነው ብለነው የተሆነው ነገር ባሏ ዛሬ ሰምቶ ታንቆ ሊሞት ነበር አሏሉና ፊያሶች ብለናቹ አልሰማ ያላችሁ ነገር ዛሬ ሲከሰት ታንቃቹ ልትሞቱ ነው እንግዲህ ነፍሲ ማር ብለናል አዎ ፊያስ ተዘጋው ኦፊሻሊ እና በጣም ብዙ ሰው ብዙ ብር ነው የከሰረው ንብረት ሸጦ ላይ ገባበት ሰው አለ እስከ 180 ሺህ ብር ድረስ ምናምን ሉዝ ያደረገ ሰው ነበር እና ላስቲክ ወሬው በሙሉ ስለ ፊያስ መዘጋት ነበር ቱ ቢ ሆነስት ገንዘባችሁ ሁሉ ስላደረጋችሁ ሰዎች ዌር ሶሪ በጣም ነው ምናዝ ነው ግን መጀመሪያውንም እኮ ነግረናችሁ ነበር ማለት ላይክ እንደው ከመዘጋቱ በፊትም እኮ ቀደም ብለን አንድ ኤፒሶድ ሰርተን ነበር አይደለ በፒራሚድ ስኪም እና በፖንዚ ስኪም ጉዳይ ላይ እንደው ነቃ ብትሉ ብለን ነበር የዛን ጊዜ መንቃትና አርምጃ መውሰድ ይቻል ነበር ከዛ በኋላ የገባችሁ ሰዎች እንዳላችሁ ስለምናቅ ማለት ነው እና አንዳንዴ እውነት እኔ ተአምር ነው የሚሆንብኝ ኢትዮጵያውያን ላይ በተለይ እንደዚህ የምንሆነው ነገር አየር ላይ ቢሮ የሌለው ምን የሌለው ድርጅትን ተማምነህ እንዴት ነው ኢንቨስትመንት ነው ብለህ የምትገባው ስራ ነው ብለህ እንዴት ትገባለህ ሲመስለኝ ይሄ ሁሉ ነገር ከባድ የሆነ ባጭሩ የመበልጸግ ፍላጎት ስላለን ነው ሳንሰራ ምንም በቃ ልፋት የሌለው ነገር በአንድ ቀን ኦቨርናይት ሀብታም ሆኖ የማደር ትልቅ ፍላጎት ስላለን መስለኛል እንግዲህ ሰው ሁሉ ብር ኢንቨስት ያደርግ ነበር እንደዚህ ነው አረስማ እውነቴን ነው ብቻ ማዝነው ግን ከዚህ በኋላም ሌላ እንደዚህ አይነት ስካም ሲመጣ ደግሞ ይገቡበታል እንዴ ይገርማችኋል እንዴ በዚህ ላስት ዊክ ላይ ደግሞ የኢትዮጵያን ኤርላይንስ በኢትዮጵያን ኤርላይንስም ሲደረግ የነበረ በጣም በቃ ኦልሞስት ሁሉም ሰው ስልክ ላይ የነበረ ነገር ደግሞ ታፕ በማድረግ ጆይን አድርጉ ምናምን ብሎ 1000 ብር አሸንፋቸዋል 100 ብር የሞባይል ካርድ አሸንፋቸዋል ምናምን እየተባለ ሼር አድርጉት እየተባለ ልክ እንደዚህ አይነት ደሞ ሌላ ስካም ነበር ደሞ እንደዚህ አይነት ነገርማ በጣም ብዙ ጊዜ እኮ ነው ይመጣልኝ የኢትዮጵያ ኦንላይን ቲኬት እንድታሸንፉ ምናምን አይደሻል ከዛ አይፎን 13 አሸንፋለ አዎ የካታር ኤርላይንስ ይሄን ያህል አመቱን ያከበረ ስለሆነ ይሄን እና የኢትዮጵያ ኦንላይን 75ኛ አመቱ ስንት 75ኛ አመት እንደሚያከብር ብቻ 75 ጊዜ ነው ሆነት ብቻ ላስት ዊክ የነበረው ደሞ ነገር ይሄ ነበርና አዲስ ደሞ መጥቷል HBU ነገስ ስሙ ራሱ እኮ ግን ይናገራል ኢትስ ፌክ እኮ ኦነዚህ ነው HBU ያየሁት ሌላ ሁለት ምናምን አይቻለሁ ተጨማሪ ሌላ እንደዚህ አይነት ስካሞች እና ባካችሁ ተጠንቀቁ እነት አዎ
ተጠቀሙበት ጭንቅላታችሁ ሁሉ በቃ አለቀ ፔሪድ ማለት እሱኛውን እንትን ሩቲን ተከተሉ ደ ኦሪጅናል አድናቂያቸው ነኝ ግን አንተ የነዛን የሆነ ማትሱን ስንሰራው የሆነ ሚሊየን ብር ነው የመጣው ኢች የትኞቹ 99 ሚሊየን ብር ሰርተ ነው 99 ሚሊየን ብር አካባቢ ያመጣ ነው ማትሱን ስንሰራው አሉ አ የጠፉት እኮ ሰዎች አሉ ኤጀንትንም ምናምን የሚባሉ ሰዎች አሉ ሁለት ሰዎች አካባቢ ተባሉ እንደ ባቬሪጅ የተሰበሰበውን ብር አሰላ ነውና ወጫቸውን አስልተን ምናምን ቢካፈሉት ብለን ስናሰላው ብቻ የሆነ ሚሊየን ብር ነው የመጣ ለስታራው ያሰብክበል የታናቸው ነው ያለው ፓርትነር ነው ሌላ ሌላ አስካምጣ መጣ ነው why not why not ደስ ይላል አንድ አፕሊኬሽን ነገር ስራና እንጣጣለን አራት ይያለቀ ነው ሲ ያምር ለምድር 3 ነው የመሰለኝ ያሰጠና አራት ነው ይያለቀ ኤን ሲዝን ስንጀምር ዋናው ሐሳባችን ራሳችን ላይ መስራት ሪሌሽንሺፕ ሜሬጅ ትዳር ስራ ምናምን የሚለውን ሐሳብ ነው ሞር ማንሳት የፈለግነውና እንግዲህ የዛሬው ኤፒሶድ ደግሞ ስለ ሪሌሽንሺፕ እንዴት ጤናማ የሆነ የፍቅር ግንኙነት ይኖርናል እንዴት ያን የፍቅር ግንኙነት ደግሞ ወደ ትዳር ልንገፋው እንችላለን ካልሆነም ደግሞ እንዴት እናቆመው የሚሉትን ሐሳቦች ዘርዘር አድርገን እናነሳለን እንግዲህ ዛሬ ከወንድም ከሴትም አንግል ማለት ነው አው ወደ ትዳር ከመግባቱ በፊት ትዳር ያልሆነ ግን የፍቅር ግንኙነት አው ያው ስለ ትዳር ባለፈው አውርተን ስኪ በቃ ተሰደረበታል ብየለና በደንብ እንትን ሜሴጅኑም ግራስፕ ስላደረጉት ይመስለኛል ይዛን ጊዜ እኮ ያ ጫፍ ይዘው ነው ጫፏን ማለት ትክክለኛው ሜሴጅ አደረሳቸው ግን እንዴት ነው የሚጀምረው መጀመሪያ የፍቅር ግንኙነት እና ይባላል ነገር እንዴት ነው መጀመሪያ የመጀመሪያ ነገር የመጀመሪያ እይታ ነው ለምጀም ፈርስት ኢምፕሬሽን ምንለው አንድን ሰው ልክ ስታየው የምትወድለት መልኩ ሊሆን ይችላል እንቅስቃሴው ሊሆን ይችላል አሳሳቁ ሊሆን ይችላል ወይ ስራ ላይም ከሆነ መጣቀው ስራን የሚሰራበት ሁኔታ ሊሆን ይችላል ብቻ ግን መጀመሪያ የምትመለከትበት እይታ አንተ ያንን ሰው እንዲመችህ የሚያደርግ ከራስህ አቋም ተነስተህ ያንን ሰው ደስ እንዲልህ መጀመሪያ ደስ ማለት ነው አይደል ወይ ማሳዘን ወይ ደስ ማለት ምናምን ነው መጀመሪያው ስቴፕ ስለ ያ እንደዛ አይነት ነገር ሲኖር ያንን ሰው መቅረብ ማውራት ምናምን ትጀምራለ ከዛ በዛ በወሬ ውስጥ በምን ውስጥ ያ ሰው ደግሞ በደንብ እየሳበህ ከመጣ የኔ አይነት ሰው ነው የምትለው አይነት ካንተ ባህሪ አንተ ከምትፈልገው ጋር የሚቀራረብ መስሎ ከታየ የፍቅር ግንኙነት ይጀምራል ከዛ ያለ ደግሞ እንግዲህ የፍቅር ግንኙነቱ ይቀጥላል የመጀመሪያው አጀማመር ግን እንደዚህ ነው የሚሆነው እኔ by the way ማለት ነው በዚህ በፍቅር ግንኙነት መጀመር ጉዳይ ላይ ዋናው መልክ አይደለም ፐርሰናሊቲ ነው በሚባል ነገር አላለም ፍቱ አኔ በዛላም ሙናት እንደምል መጀመሪያ እሱ ነው ፍቱ ነው የምታየው እንዴ ኤግዛክትሊ ብዙ ጊዜ ምን አይነት ነገር አለ መሰለ በሁለት መልኩ ወደ ፍቅር ግንኙነት ትገባ ትችላለ በእኔ እይታ ማለት ነው አንደኛው በቃ እንዲው አይተ የመጀመሪያው ስታያት ዋው እቺ ልጅ በጣም ታምራለች ሶ የኔን ተውን ፈልጋለሁ ምናምን ብለ ልጀምር ትችላለ አንደኛው ሌላኛው ደግሞ ከቆይታ ብዛት በጓደኛ ማችን ብሎ ፍሬንድሺፕ ውስጥ ቆይና ረጅም ጊዜ አብረ ቆይተ የዛ ሰው ባህሪ የገዛ ይመጣል በጣም በቃ ማንነቱን ያወቀው ምናምን ስትመጣ መልኳ ይታየ ገባ መልኳ ይታወቀ የዛን ጊዜ እንትን ትላል አሁን እንደዚህ ሆናችሁ ፍቅር ውስጥ የገባችሁ ሰዎች አይ ዋናው መልክ አይደለም ብትሉ አንደርስታንድ አረጋሉ ምክንያቱም ያን ነገር ያመጣችሁት በቆይታ ነው በቆይታ ሂደት ጓደኛ ማችሁ ውስጥ ሆነ ስለ ህይወት ያለው ማንነት አይተ ስለ ገንዘብ ያለው ነገር ስለ ፍቅር ያለው ነገር አይታ ስለሆነ የምትገባበት መልኩ አይታየ መጀመሪያ ግን እንዲሁ ገና ሪሌሽንሺፕ ውስጥ ለመግባት ብለህ ስለሆነ ስታስብ ግን መጀመሪያ መልኩ ነው የምታየው አቋም ነው የምታየው እና አንድ ነገር ማለት እንፈልገው ሪሌሽንሺፕ ላይ መግባት በቃ ስቴጅ ነው ግዴታ ነው ብላችሁ አትግቡበት የመጀመሪያው ነገር ያው ባለፈው ሜሪጅ እንደዚህ ነው ጮረባችሁ ግን ሪሌሽንሺፕ ላይ ለመግባት ሲታሰብ እውነት ለመናገር ለዛ ሰውዬ ትክክለኛ ስሜት ሊኖራችሁ ይገባል ከዛ ደግሞ መጀመሪያ ራስህን መውደድ አለብህ ምክንያቱም እኔ ማፍቀር ማለት ለራሳችን ካለን ሰልፊሽነት የተነሳ ያን ሰው ለራሳችን ለማድረግ ስለምንፈልግ ነው ባይነኝ ነኝ nothing else wow
That's so deep. ትገሙበት በጣም ይውል ራስ ወዳድነት ስላለብን የሰው ልጅ ሲፈጠር selfish ነን በቃ ራስ ወዳድ ነን so በጣም ራሳችንን ስለምንወድ የዛኛው ተቃራኒ ጾታ ወይም ደግሞ የዛኛው ሰውዬ good personality ጥሩ ማንነት ለራስህ ብቻ እንዲሆን ስለምትፈልግ ነው ፍቅር ውስጥ የምትገባው ሌላ ሰው ሼር እንዳያረግ ስለምትፈልግ እንጂ ለምሳሌ friendship ቢሆን ሼር ያረጋል ሌላ ሰው ለምሳሌ የወንድምህን ጥሩነት አንተ ብቻ አይደለም ሼር የምታረጋው The rest of your family share your again. I was basically asked like I'm talking. Selfish tone gin betam rasen selamnod gin malet no yeza saw tru personality mannem saw share le yarago aygebam. Ani bichani imez yallebim bilal. Lemsale anta betam mettoddo saw yemi fiker gwadenya hayone saw baka ne kan tega sawun adellem desmiileñ. Mi lela saw wedjallo bide betam mettugoddo anta selamettazin no. Yeza saw mihid anten selamigoda. Mekanyatum rasen selamettod yeza saw mihid anta rasehni godahal. እንጂ ለዛ ሰው ያስባል ያ ሰውማ የሚያስደስተው ሌላ ነገር ሊሆን ይችላል That's too much information ብቻ ግን ሪያሊቲው እንደዛ ነው ግን ምን አለ መሰለኝ አሁን ማልስማማበት በተለይ the young generation እየመጣችሁ ያላችሁ ልጆች it's just እንደ አንድ ስቴፕ አትቆጠሩት ሪሌሽንሺፕ ውስጥ መግባት ማለት በቃ ኦኬ አሁን የሆነ እድሜ ላይ ደርሻለሁ ሶ ሪሌሽንሺፕ ላይ መግባት አለብኝ አይነት ነገር ኖ እንደዛ አይደለም ይሰራው ከቱ ቢቻል መጀመሪያ የገባችሁበትን ሪሌሽንሺፕ ብታስከትሉ ጥሩ ነው ግን ቤተር ደግሞ በደንብ ዲፕ ኢናይታችሁ ብትገቡበት ወነ ትክክለኛ ስሜት አላችሁ ወይ ወነ ትክክለኛ አቆንት ላይ ኦብሴሽን እና ፍቅር ይለያያሉ እንትን ነው አው እሱ ነገር ያሳቀፍ ነበር አቀደም ሄ ክራሽ የሚባል ሌቭል አለ then like የሚባል ሌቭል አለ ከዛ love የሚባል ሌቭል አለ አሁን እኛ ሀገር የተቸገር ነው especially this like መመቸት ደስ ማለት እና ማፍቀር አይነት ነገር ማለት ነው 20 19 እና ከዛ በታች ያለ ነው የተቸገረው ምንድነው እነሱን መለያየት አቃተን አናየውም በቃ like ልጅቷን ለምሳሌ መጀመሪያ አይተን ከዛ በኋላ ከተመቸች ምናምን አለቁ ቃል ራሱ እኮ አለቁ ተመችታናለች ልጅቷ even መውደድ ራሱ ታቃለ አይደል it's not ማፍቀር አይደል ማፍቀር like love ነው መውደድ it's like ነው crush ደግሞ መመቸት ነው ታዩውን አምትወድላት ፊቸር ይኖራል ምናምን ከሷ እንጂ ለክ እዛ ሌቭል ላይ ነው ሌላ ታሪክ ውስጥ የሚገቡት ምን ጋባ እህ በቃኒ ኢሜጅ ላይ ምናምን ማለት እና እሱ ይመስለኛል ችግሩ ግን ወደ እናንተ ወደ አዋቂዎቹ ስንመጣ ወደ አዛውንቶቹ ስንመጣ ሪሌሽንሺፕ ውስጥ ማለት ኦሬዲ ተጀመረን በልና ሪሌሽንሺፕ ውስጥ ከተገባ በኋላስ ሴቶች ምንድነው ማድረግ ያለባቸው ወንዶችስ ምንድነው ማድረግ ለምሳሌ ሴቶች ምንድነው ማድረግ ያለባቸው እስኪ ሄኒ ንገር ማራ እንደዚህ ልታክቻል ምንድነው ለምሳሌ አሁን መጀመሪያ ሴቶች እንዴት ያርጉ ወንዶች እንዴት ይሆኑ ከማለታችን በፊት ሪሌሽንሺፕ ላይ ጀነራሊ ማወቅ ያለብን አንድ ነገር ሪሌሽንሺፕ ለመቀበል መዘጋጀት ሳይሆን ለመስጠት መዘጋጀት ነው አንተ ያለህን ካለህ ነገር ላይ 100%ን ኤክስፔክት ሳታደርግ ያ ሰው እንትን ይሰጠኛል እንትኑን ይሰጠኛል እንትን ያደርግልኛል ብለ ሳይሆን አንተ ለዛ ሰው ሙሉ በሙሉ ያለህን በሙሉ ለመስጠት ዝግጁ ስትሆን የምትገባበት ግንኙነት ነው ሪሌሽንሺፕ ወይም የፍቅር ግንኙነት ምንለው ለምሳሌ አሁን ይሄ በጓደኝነት ውስጥ ብዙ ጊዜ ለምሳሌ የሥራ ባል ጓደኝነትንም ተወውና የሥራ ግንኙነት በመሃል ቢኖር 50 ልትቀበል 50 ደግሞ ልትሰጥ ነው የምትገባበት ግን የፍቅር ግንኙነት ላይ ግን 100%ን ካንተ ያለህን ማንነትህን ኡነታህን ላይክ ያለህን በተሰብህን ሁሉ ነገር ብርህን ምናምን ኢንቨስት ልታደርግ ጊዜህን ኢንቨስት ልታደርግ ልትሰጥበት ወስነህ ነው የምትገባበት ሪሌሽንሺፕ ስለዚህ ለምሳሌ አሁን ወደ ሴቷም بنሄድ ወደ ወንዱም بنሄድ ማወቅ ያለባቸው ሁለቱም ጀነራል የሆነ ኡነታ ምንድነው በቃ ኤክስፔክቴሽን ሪያሊስቲክ መሆን አለበት ወደ መሬት የወረደ ነገር መሆን አለበት ለምሳሌ አንተ የምትፈልገው ሰው አንድ ሴት ለምሳሌ የምፈልገው ወንድ ብላ ጂም የሚሰራ ጭንቻው ትልቅ የሆነ ቁመቱ ሜትር ከ70 ያለፈ ትምርት ፒኤችዲ ድረስ ያዘ ምናምን በቃ ይሄ ሪያሊስቲክ የሆነ መሬት ላይ ያልወረደ ነገር አለ አይደል ከየሆነ ካራክተር ላይ ገጣጥመህ መታመጣው ፊልም ላይ ምናያቸው እነዚህ የቱርክ ፊልም ላይ እና የህንድ ፊልም ላይ ምናያቸው ወንዶች አሉ አይደል ሚሊዮነሮች ዴን የደሃ ልጅ አፍቀረው ምናምን ጓሮ ለጓሮ ሲንዲ ምናምን በቃ እንደዚህ አይደለም እንገባ ሪያሊቲ ላይ ያለው ነገርና ኤክስፔክቴሽናችን ከሪያሊቲው ጋር ማች ማድረግ መቻል አለበት የመጀመሪያው ነገር ስለዚህ
ሌላው ደግሞ ለምሳሌ አሁን ሴት ልጅ ላይ ደግሞ ብንሄድ ኤክስፔክቴሽኑ ሪያሊስቲክ መሆን እንዳለበት ደግሞ ግልጽ መሆን መቻል አለበት። የምትፈልገውን ነገር የምር ማወቅ አለባት። ለምሳሌ አሁን አንተ አንድ ሰው ላይ ታይፕ የምንለው ነገር አለ፣ ታይፔ ነው ታይፔ አይደለም ምናምን የምንለው ነገር፣ ያ ነገር ክሊር ሆኖ መቀመጥ አለበት። ለምሳሌ በባህሪ ዋይዝ በቃ እኔ የሚቆጣጠረኝ ሰው አልፈልግም ካለች ያ ስታንዲንግ ፖይንት መሆን አለበት። ለምሳሌ አንድ ተመቸኝ የምትለው ክራሼ ነው ምናምን የምትለው ወንድ ተጨቃጫቂ ሆኖ ግን ሌላኛውን ደግሞ ቁንጅናውን ምናምን የሚያሟላ ከሆነ የትኛው መምረጥ እንዳለባት ክሊር የሆነ የምታስቀምጠው ነገር መኖር አለበት። ቆንጆ ስለሆነ ጭቅጭቁን ኮምፐንሴት ይሄ አለ አይደለ? በቃ ግልጽ የሆነ የምር የሚጠቅማትን ነገር ለይታ ማወቅ አለባት። ኤክስፔክቴሽን አለ ብዬ አስባለሁ። የመጀመሪያው ነገር ይሄ ነው ብዬ ግን እዚህ ጋር እስቲ እንደው እግረ መንገዴን አንድ ጥያቄ ማንሳት፣ ይሄ ለምሳሌ ሴቶች እንደተወደዱ ወይም ደግሞ ያ ወንድ ኢንተረስት እንዳሳደረባቸው ሲሰማ ዴር ሪአክሽን ምንድን ነው? የሆነ ጣል ጣል ገፋ ገፋ ምናምን አለ አይደል? ያ እንዳልፈልግ ሸዋክት አድርጊ፣ ከዛ በደንብ ዲፒን መግባት አለበት እሱ ምናምን የሚባል ነገር አለና ወይ ምከሪልን ወይ የሆነ ነገር አድርጊልን እስቲ በዚህ ጉዳይ። የሚገርመው ነገር ወንድ ልጅ ደግሞ እኔ እዚሁ ጋር መጠይቅህ፣ ወንድ ልጅ ደግሞ ያለፋበትን ነገር ማግኘት ደስ አይለው። ውይ ለምሳሌ አሁን ትክክል እኮ ነው። ሴት ልጅ ለምሳሌ በሳምንት ውስጥ ላይ ዴት ለምሳሌ በየሳምንቱ እያገኘሃት ሳምንቱ ሰባቱንም ቀን እያገኘሃት ምናምን አፍተር ደ ዊክ ማለት ነው በቃ ወድጄሃለሁ እንትን ብላ ብዬልሃለሁ ምናምን በመጀመሪያ በቃ ተመችታዊ ከነበረች ቫሊዋ ይቀንስብሃል። ምክንያቱም ዩ ዲድን ወርክ ፎር ኢት በደንብ አክቹሊ ያልነበረም የኔ ጥያቄ። ለምሳሌ አሁን ለዴት ስለ ዴት አነሳ አይደለ? አንድ አንደርስታንዲንግ አለ። ወንድ ልጅ በጠየቀሽ በመጀመሪያው ዴት ወይም በሁለተኛው ዴት እሺ ማለት የለብሽ፣ በቃ በደንብ የሆነ መለመን አለበት አይነት ነገር። እኔ አይገባኝም። አሁን አፍቅሬሃለሁ ሌትስ ቢ ኢን ሪሌሽንሺፕ እዝ ሌላ ኮንሰፕት ነው፣ ግን አትሊስት አንድ ጠረጴዛ ላይ ቁጭ ብሎ እንደው ሻይ ለመጠጣት እንኳን ቆይ በደንብ አስለፊው ምናምን ዲፒን እያወቀችው። ግን ያ ነገር የመጣውም ደግሞ በወንዱ ሳይድም ደግሞ ላይክ ሴት ልጅ ልክ በመጀመሪያው ጊዜ አብረን እንውጣ ምናምን ላይክ ዲነር ንብላ ምናምን ስትላት እሺ ካለች በቃ ኢዚ ጎይንግ ናት፣ በቀላሉ የምትገኝ ሴት ናት የሚል ማይንድ ሴት ወንዱም ጋር አለ። አንተ ፐርሰናሊ የሴቱን እንደዚህ ይባላል እንደምትለው፣ እኔ ደግሞ እንደ ሴት ደግሞ ምነግርህ ወንድ ልጅ እንደዛ ላይክ እሺ ስትለው ኢዚ ጎይንግ ናት በቃ ኢዚ ቱ ጌት ናት በቃ በቀላሉ የምትገኝ አይነት ሴት ናት ታተራምሳለች ማለት ነው ምናምን የሚባል ኤክስፔክቴሽን ደግሞ በሌላው ወንዱም ማህበረሰብ ላይ ደግሞ አለ ይሄ አስተሳሰብ። ስለዚህ ሁለቱ ሀሳቦች አሁን ለመስማማት ተብለው የመጣ ሀሳብ ይመስለኛል። ምን ያህል ነው መሄድ ያለበት ነው አሁን ለመሰለሽ ይህን ያነሳው ጥያቄ። ብዙ ጊዜ ወንዱ እየጠየቀ ሴቷ እየፈለገች ሪጀክት እያደረገች የሆነ ሰዓት ላይ ፌድ አፕ ሊያደርግ ይችላል ልጁ። አይ በቃ አትፈልግም ማለት ነው። እኔ ለምሳሌ ፐርሰናል ቢቶስ ጂ ካንዴ ወይ ኮሌክቲቭ ላይ ላልጠይቅ እችላለሁ። ምክንያቱም በእኔ እምነት ሁሉም ወንድም ይሁን ሴትም እኩል የምርጫና እኩል ሺ ማለት እኩል እምቢ ማለት። ለምሳሌ ሴቷ ብትሆን ዴቱን ጠያቂው አኳ ባይ ነው ወንዱም ቢያልም ቢያልም ግን ማይለው በጠየቀችው እሺ ነው የሚለው። እምቢ ማይለው ግን ብዙ ጊዜ ምንድነው አብሯት ለመተኛት ስለሚፈልግም ነው። ከጠየቀችኝ አብሮ ለመተኛት ኢዚ ናት ብሎ ስለሚያስብም ሁሉም ወንድ ላይ እንደዛ አይነት ነው። እናወራው እኮ ሁሉም ሰው ያረጋል እኮ ይያልን አይደለም። ብዙዎቹ ላይክ ፎር ጀስት ለማስታወስ ያህል የምናወራው ነገር ሁሉም ሰው ያረጋል ለማለት አይደለም። ጀነራሊ ብዙ የምንለው ሰው የሚስማማበትን ሀሳብ ነው የምንለው። ግን አይ ቲንክ ይሄ ነገር ነው ሚስኮንሰፕሽን ነው፣ በጣም የተሳሳተ አመለካከት ነው ባይ ነኝ እኔ። ላይክ እኔ እኮ በጣም ነው የምጋራ። ለምሳሌ እኔ በእኔ አስተሳሰብ ስለ እኔ ማውራት ከጀመርን እዚህ ጋር ለምሳሌ አንድ ሴት የተመቻት ወንድ ካለ የመጠየቅ ሙሉ መብት አላት። አስ እንደ ሴት ኢንዲፔንደንት እንደሆነ ሴት የራሷን ፍላጎት እንደምታቅ ሴት ከተመቻት አንድ ሰው ተመችቶኛል አብረን እንሁን ብሎ መጠየቅ በጣም ኖርማል ነው። ከዛ ደግሞ ለምሳሌ አንድ ወንድ ደግሞ ተመችቶኛል ብሎ ሲመጣ ደግሞ ላይክ ከእሷ ጋር ማች የሚያረግ ከመሰላት እሷ ኤክስፔክቴሽን ውስጥ ያለ ሰው ከሆነ አብረው ዴት ብታደርገው ባታስለፋው በጣም ትክክል ነው ብዬ ማስባለሁ። በማስለፋት ብቻ አይደለም ባይ ዘ ወይ ይሄ ነገር ወደ ሌላ ነገር እየሄደ ስለሆነ እኮ ነው። አሁን ለምሳሌ ልብ ብለሽ አይተሽ ከሆነ አጋጥሟችሁ ከሆነ ዊ ወንዶች ችክ የምትሉት ነገር አላችሁ። በቃ አልፈልግም አልኳር እንዴ ካልፈለግኩ አልፈልግም ነው ምናምን አይነት ክርክር ውስጥ ይገባል። እዛ ጋ እኮ በአንዴ ወይ በሁለቴ መቆሚያ ቃተን፣ ጥያቄውን ማቆሚያ ቃተን። ኢትስ ቢኮዝ ይሄ አመለካከት በዛና በጣም ተንሰራፋና እምቢ ስትል እውነት እምቢ እያለች አልመሰለንም። ግን ደግሞ እምቢ ስትል ምንድን ነው የሚመስለን አለ አይደለ? ጅስት እያስለፋች ነው። ገፍተ ውሰዳት ምናምን፣ አስጨንቃት በደንብ እንትን ብለህ ገፍተ ጠይቅ ምናምን። ፍቅርና ጎርሻ ሲያስጨንቅ ነው እንደሚባለው ማለት እነሱ እሱ ከገባሽበት በኋላ ነው። አይ የምሬ ነው የምልሽ። እንደዚህ አይነት ነገር እየገፋ ሄደና
ሴቶቹ ኢስ ቢኮዝ እኛ ሴት ስለሆነን የጾታ ጭቆና ስላለ ፌሚኒዝም ሌላ ነገር ስለሆነ ወንዶች ፍላጎታችንን አይረዱልንም እኔ ደሞ እዚህ ጋር ወንዶች ፍላጎታችንን አይረዱም ወይም ሴቶች ፍላጎታችንን አይረዱም ይለው ኮንሴፕቱ ሲመጣ ኦነት በትክክል አሳይተናል ወይ ፍላጎታችንን ማለት ትክክለኛው ልንል የፈለግነው ነገር ነው ወይ ለምሳሌ አይ እኔ አልፈልግህም you are not my type ስትል ልታስለፋው ፈልጋ ነው ወይስ እሱ የሰው ልጅ ያረዳድ ችግር ነው አመወስነው ለምሳሌ ወንድ ልጅ አልፈልግም ስትለው ያለችበት ሁኔታን መረዳት መቻል ነው ለምሳሌ ወደድኩሽ ሲላት ማንነቷን አይቶ መልኳን አይቶ ምናምን ነው አይደል ስለዚህ ያቺ ልጅ የምትፈልገውና ማትፈልገው ለማወቅ ራሱ የራሱን ኢንቨስቲጌሽን መስራት መቻል ነው እኮ እሱ ነው ነገሩን ይያልኩ አይደል እኮ ምን እንደነገራቸው እኮ ከፐርሰናሊቲ ይለያያል ይሄ እንደየሰው የሚለያይ ነገር ነው እኔ ለምሳሌ እዚህ ጋር ቁጭ ብዬ እሷ ስትፈልግ ነው እሷ ሳትፈልግ ነው ማለት አልችልም እራሱ ደቻለ አንድ ግን ኤፒሶድ ያስፈልጋል ማን ሰው ነው ወይስ ወዳሰባችን ወደ ተነሳንበት እንመለስና ሴቶች ማድረግ ያለባቸው ነገሮች ነገርሽ አዎ ሌላኛው ደግሞ ለምሳሌ ሪሌሽንሺፕ ውስጥ ነው የፍቅር ግንኙነት ውስጥ ከገቡን በኋላ ደግሞ ሴት ልጅ ይሄ ኒዲ የሚባል ካራክተር ሲክስ ማሳየት የለባትም ሄልዚ የሆነ ጤናማ የሆነ የፍቅር ግንኙነትን ለማስቀጠል ይሄ እንዴት ነው አለ አይደለ 10 ጊዜ መደወል 10 ጊዜ ቴክስት ማድረግ ምናምን የዛን ሰው የሥራ ባህሪ የኑሮ ሁኔታ ከቤተሰብ ጋር ያለውን ግንኙነት ስፔስ መስጠትን መለማመድ መቻል ያስፈልጋል ለምሳሌ ስልክ ሳያነሳ ሲቀር እኔን ስለማትፈልገኝ ነው ምናምን ላይክ እንደዛ አይነት ስቶሪስ መግባት አያስፈልግም ለምሳሌ እውነት ስልክ ሳያነሳላት ከደበራት ስልክ ለምንድን ነው ያላነሳው ደብሮኛል ብሎ መጠየቅ ኖርማል ነው ከባ እንደዛ ላይክ አነጋገራችንንም ምን ጠይቀውንም ነገር ማወቅ መቻል ትልቅ ነገር ነው ጤናማ ይሆን ምክንያቱም ብዙ ነገሮች ኒዲ በሆንክ ቁጥር ፍላጎትህን ቱ ማች ባሳየህ ቁጥር ወደ ጭቅጭቅ የሚሄድ አንተኑ በጣም ሰፊ ስለሆነ ማለት ነው ስለዚህ ለዛ ሰው የራሱንም ጊዜ መስጠት ያስፈልጋል ምክንያቱም አንድ ሰው ሪሌሽንሺፕ ውስጥ ሲሆን ኑሮ ሁሉ ሪሌሽንሺፕ ውስጥ የፍቅር ግንኙነት ውስጥ አይደለም ገባ ኑሮ ሁሉ ያቺ ሴት ወይ ያ ወንድ አይደለም ገባ ሌላም ህይወት አለው ትምርት ይኖርበታል ቤተሰብ አለበት ስራ አለበት ስለዚህ እነዚህን ኮንሲደር ማድረግ በጣም አስፈላጊ ነገር ነው ይሄ መጨቅጨቅ ትክክል አይደለም ብዙም ሳታስጨንቁ አንድ 70 ጊዜ በደውሉ ነው ብዙም 70 ብዙም ማለት 70 ጊዜ ደውሉ አብራት እኔ ምን አረኩ ብራት እንደሚለው ባይ አይ ኤግዛክትሊ ትክክለኛ ፖይንት ነው ባይ ዘ ዌይ ምክንያቱም ባይ ዘ ዌይ የሴቱን ሴቶች እንዴት እንድትመከረ ይፈልግ ነው ከትክክለኛ ፊሊንግ እና ስሜት ማራስ ለሚቻል ነው እኛ የሴቶች እንድብታረጉልን ብለን እኛም እንፈልገው ነው ገብቷል ወንድ ልጅ የሚፈልገው ነው ከሴት ምንናገረውና ስፒኪንግ ኦፍ ወንድ ልጅ ምናምን ስንል ግን ወንዱ ደግሞ ለምሳሌ መጀመሪያ ላይ ምን ማረግ አለበት መሰለ ለፍቅርም በለው ለስራም በለው ለምንም ነገር በለው የመጀመሪያው ነገር መግባባት ወይም ደግሞ ኮሙኒኬሽን የሚባለው ነገር ነው በቃ ማውራት መቻል አለበት መስሎኝ ነው የሚባል ነገር የለም አሁን ለምሳሌ ቅድም መጨረሻ ላይ አነሳሽው ኤግዛምፕል አላ ስልክ አለማንሳት ቢሆን ለምሳሌ አውቶማቲካሊ ድምዳሜ ላይ መድረስ የለበትም ማለት ቢኮዝ እንዲ ስለሆነ ነው ኦኬ ስምሷ ማኮ እንዲ ስትሆን አታነሳም ጓደኞቿ ጋር ስትቀላቀል ዞር ብላ ማታየኝም ከቤተሰቧ ውጪ ነው እንደዚህ አይነት ነገር ላይ ከመትደርስ መግባባት ኮሙኒኬት ማድረግ እዚህ የመጀመሪያው ፖይንት ነው አይ ኖ ወንዶች ይደግመናል ይሄ የማውራትና ቁጭ ብለን የመግባባት እንትናችን የዚህ ልጅ ነው እንደ ልጅ አይምሮ እንደ እኩል አይደለም እንት ነው ግን at least relationship work out እንዲያረግ ከተፈለገ በደንብ መግባባት መቻል አለበት እኔ ኢቭን እንደ አንድ እንደ red flag ሊታይ የሚገባው ነገርም እሱ ነው ባይኔ ተነጋግረህ መግባባት ማትችል ከሆነ በቃ it's useless ጊዜህን ያባከንከ ነው በብዙ ነገር ማለት ነው ምክንያቱም አንድ ጊዜ አንድ ስራ ላይ እንትን ስንል communication ማለት አለ እኔ አበባ ብዬ የምናገረው ንግግር አንታይምሮ ውስጥ አበባ ሆኖ መምጣት መቻል ነው ገብቷል አንታይምሮ ውስጥ ዛፍ ሆኖ ከመጣ ችግር ትልቁ ፕሮብሌም እዚህ አንታይምሮ ውስጥ ጫማ ከሆነ ችግር ምክንያቱም አውቶማቲካሊ ኦኬ እንዲ ለማለት ተፈልጎ ነው ማለት ነው ብሎ ይተረጎማል ማለት ስለዚህ ወንዶች ሴቶች ለምሳሌ ሲያወራችሁ አብረው ሲሆኑ ምናምን ቃል በቃል ሊሉ የፈለጉት ነገር ኮሙኒኬት ማድረግ ያስፈልጋል መረዳት ያስፈልጋል ከዛ ከዚህ በዘለለስ ነው ደግሞ ብዙ ጊዜ ምንድነው ልብ ብላችሁ ከሆነ አይ እሱ አንዴ በጆ ካስገባኝ በኋላ በቃ እኮ ተቀየረ ምናም ይባል ነገር አለ አሁን ሴቶቹ ለምንድን ያም ይስማቸው ብለ ስትጠይቅ ወንዶች ብዙ ጊዜ ምን ፊል እናረጋለን በቃ ያንን ሪሌሽንሺፕ በቃ የትም እንደማይሄድ ከዚህ በኋላ በቃ የትም አይሄድ ይብቷል once ለፍተ ወይም ደግሞ እንዳላችሁ 5-6 የተሞክሮ ሊሆን ይችላል ዴቱ የተገኘውና በዛ ሂደት ውስጥ አልፎ ግን ሪሌሽንሺፕ ውስጥ ይገባ በቃ የትም አትሄድም ምንም አይፈጠርም ወዲትም እንትን አይባልም ስለዚህ ምንድነው ማረጋውኔ ምንድነው ማለት ነው
በቃ የራሴን ኑሮ መኖር ጀምራለሁ። እስ ላይክ ምንድነው መሰለህ የሆነ ቃ መግዛት በጣም ፈልክ ገንዘብ ሴፍ ታረጋለህ ታጠራቅማለ ወይ ቁብ ትጥላለህ ምናም ትገዛዋለህ አይደል ከገዛው በኋላ በቃ ለዛ ቃ ገንዘብ ማጠራቀም አይተበቅብ መጠቀም ነው ያለብህ ቃው ሶ ቃውን ትገዛውና that's a good way ያ ቃውን ትገዛውና ቁጭ አርገው አንተ እየተጠቀምክበት ሄደህ ወይ ስራ ሰርተህ ትመጣለህ ምናም አሁንም ስትመጣ ተቀበላል እንደዛ የሚባል ነገር የለም at any point ካንተ የተሻለ ሰው መጥቶ ይዟት እንደማንደም ይችል አሉ ወንዶች የሚያረጋቸው ብዙ እንትኖች አሉ አንዳንድ በጣም ትልቅ ሚስቴኮች ማለት የመጀመሪያው ነገር አርጊመንት ላይ ትቶ መሄድ ዘላ አርጊመንቱ ሳይጨርስ ወይ ሳምሳ ታሸነፍ ወይ ስምሳ ያሸነፍ just ትቶ መሄድ አዎ በቃ ተይው ተይው ካንቺ ጋር ጓው ሳይቻለም የሚባል ነገር ላይ ደረሰ ትተ መሄድ ከጀመርክ ትልቅ ክፍተት እንትን ይያልክ ነው የምትይው exactly communicationu የሆነ ሰዓት ላይ ነው ራስህን የሚጠለ communicationu እየሰበርከው ነው እየሄድክ ያለው ምክንያቱም ለመሰለ last episode ላይ ስናወራ ካስታወሳችሁ የወንድ ልጅ ነው ሴት ልጅ አይምሮ ስናወራ ሴት ልጅ በጣም ኮሙኒኬት ማድረግ ትፈልጋለች በጣም የተሰማትን ስሜት ማውራት ትፈልጋለች ኢዘር ወደ ጓደኞቿ ወይ ደግሞ ወደ ተዳራጋሯ ወደ ፍቅር ጓደኛዋ anybody ብቻ around her ባለው ሰው ላይ ማውራት ትፈልጋለች ትረስት በመታረገው ለምታምነው ሰው exactly ስለዚህ ያ ሰው መሆን ካልቻል ካንተ ስላንተ ነው ሌላ ጋር የሚወራው ገብቶሃል ላይክ ምንድነው ጎመን በስጋ ነው የሚባለው ለዋል እየቃሙ ሰው ሲያሙ ጎመን በስጋ ነው እንዳለ እዛም እንደዛ ነው የሚያረጉህና for granted አድርገህ የምትሄድ ከሆነ ከዚህ በኋላ ምንም አይመጣብኝም አይደለም ፍቅር ግንኙነት ላይ ሆነ ትዳር ላይ ሆነ ራሱ for granted የምትወስደው ነገር አይደለም ይሄ ነገር ምክንያቱም የሰው ልጅ ነን ጭንቅላታችን ብዙ ነገር ነው የሚያስበው ስለዚህ በፊት የነበረው ነገር የማይቀጥል ከሆነ ብዙ ጊዜ ሰው ምንድነው የሚሰማው በቃ እንትን ብላለች ማለት ነው ማነው ደስ አላልኩትም ምንድነው ይላ ወደ ሌላ ሰው ማየት ጀምራለች or ቫካንት መሆኗ ሌላ ሰው ማየት ይጀምራል። ገብቷል? ክፍት መሆኗ ሌላ ሰው ማየት ሲጀምር በጣም ረጅም ጊዜ ሶሻል ሚዲያ ላይ ሲያገኛት ሊሆን ይችላል። ስራ ቦታዋ ላይ ስትገኝ ምናም ሊሆን ይችላል። ያ ሰው በመሃል አልፎ ሊገባ ይችላልና ስለዚህ don't take it for granted እንደዚህ አይነት ነገር ማለት ነው። አዎ አዎ ተጠንቀቅ ያለባችሁ ነገር እሱ ነው። በዛ ላይ ደግሞ አያገባኝም የሚባል ነገር አለ። በጣም ያናደኝ ነገር ማለት ነው። ማለት ሪሌሽንሺፕ ላይ ብቻ አይደለም ለምሳሌ ፍሬንድሺፕ ላይ በጣም ቤስት ፍሬንድ ነው የምትይው ሰው ስፔሻሊ ዌን ኢት ካምስ ቱ ገርልስ ማለት ነው ሴቶች ጋር አያገባኝም የሚባል ነገር አይሰራም። ለምሳሌ አሁን አንቺ ሚስትሬሽን ነግረሻት እርጂ ምናምን ብለሻት አያገባኝም ብትልሽ እሷ ትናደዳለች። በጣም ትናደድ ላይክ አንተነትህን አሳልፈ ለሌላ ሰው ስትሰጠው ሚስትሬን ስትነግረው ምታዋየው ስለምታም ነው ያንን ሰው ሶሉሽን ያመጣል ብለ ስለምታስብ ወደ ሪሌሽንሺፕ ደሞ ስትመጣ አያገባኝም የሚባለው ደረጃ ላይ አያገባኝም የሚባለው ደረጃ ላይ መድረሱ ብቻ ሳይሆን ለምሳሌ ሴቷ የሆነ ድሪም ይኖራታል አቺቭ ማድረግ የምትፈልገው ነገር ይኖራታል ግን ወንዱ ምንም ኢንቮልቭ ማያረግ ከሆነ እሱ ድሪም ላይ ለምሳሌ እሷ የራሷ ቢዝነስ ክሬት ማድረግ ብትፈልግ ከዛ እሱ ግን ይሆናል አይደል ኦፖርቹኒቲውን ሲያገኝ ለሷ ማያስተዋውቃት ከሆነ በገንዘብም ድጋፍ ማረግስ እየቻለ ግን ማያረግላት ከሆነ ምናምን ኢቨንቹአሊ እሷ በቃ እኔ ነገር ላይ ምንም ኢንትረስትድ አይደለም ምናምን ብላ ልትወት ትችላለች። ይሄ ምንም ጥያቄ የለው። አዎ ይወጣላ ከላይፏ። አሁን ገብቷል ብዙ ጊዜ ሪሌሽንሺፕ ነው ወይ የፍቅር ግንኙነትን ስናስብ ሮማንቲኩን ብቻ አይደለም ተታስበው። ብዙ ነገር አለ በሙያዋ መተጋገዝ አለ ባንተ ሙያሷ ማገዝ አለ ፋይናንሻሊ መተሳሰብ አለ በጣም ብዙ ነገር ላይ ነው የምትተጋገዘው ግን ብዙ ሰው የሚያስበው ምንድነው መሰለ አበባ ስለመስጠት ቸኮሌት ስለመስጠት ምናምን ነው የሚያስበው ጨነቀው አሁን በጣም ብዙ ባንቾፍ አበባ በየቀኑ መስሪያ ቤቷ ብትልክና ግን ይሄ ስራሽ እኮ ምንም አይረባ ምናምን መጥላት ቢሆን እሷ ምታዩችኛል አበባ መላክህን አይደለም ምታዩ ወይም ደግሞ በየቀኑ ዝም ብለህ ጊፍት ማምጣትህን አይደለም ምታዩ ነገ እሷ ለምትገነባው ላይፍ እውነት አንተ ማይልስቶን መሆን ትችላለህ ወይ እቺ ነው ምታዩ ካሎንክ ምክንያቱም አንደኛ ደግሞ ልክ ነገዋን ስታስብ አብራ ጨምራ እንድታስብህ የሚያደርግ ማንነት ከሌለ በቃ ሪሌሽንሺፑ እዛ ጋር ነው የሚያበቃው። ምክንያቱም ነገ ለምታስበው ማንነት ውስጥ ካጠገቧ ልታይህ ይገባል። ድሪሟ ውስጥ ህልሟ ውስጥ ካጠገቧ ልታይህ ይገባል። ከሌለ በቃ ባይ ዘ ዌይ ሪሌሽንሺፑ የትም አይሄድም። በቃ ከዴቲንግ ያለፈ የትም እንደማይሄድ ግልጽ ነው። ጊዜ ለማሳለፍ ያለፈ ነገር። ሌላው ደግሞ የፍቅር ግንኙነት ውስጥ መጣላት ኖርማል ነው።
ትጣላለህ፣ ትጨቃጨቃለህ፣ ብዙም ማያስማማ ነገር ይኖራል። ምክንያቱም የመጣኸው ከተለያየ ቤተሰብ፣ ከተለያየ አስተዳደግ፣ ከተለያየ ትምህርት ቤት ውስጥ ከተለያዩ አይነት ጓደኞች ነው የመጣኸው። ስለዚህ በህይወት የተለማመድካቸው ብዙ ነገሮች ይኖሩሃል። ስለዚህ ልክ አንድ ላይ ስትሆን የሚያስማሙ በጣም የምትወዳቸው ነገሮች እንዳሉም ደግሞ የማይመቹህ ደግሞ ብዙ ነገሮች ይኖረዋል። ስለዚህ እነዛ ነገሮች በመጡ ቁጥር ትጣላለህ፣ ትጨቃጨቃለህ። ግን በዛ ጸብ ውስጥ በዛ ጭቅጭቅ ውስጥ አሸናፊም ተሸናፊም የለም። ምክንያቱም አሸናፊና ተሸናፊ ያለ ማለት የፍቅር ግንኙነቱ እየወደቀ ነው ማለት ነው። ወይም 75% ሄዷል። በቃ ለማሸነፍ ከሆነ እየሰራ ያለው ማለት ነው። ምክንያቱም በተጨቃጨቅ ቁጥር ያንን ሰው ለማሳመን ከሆነ እየለፋህ ያለው ያን ሰው ሊያምንህ ይችላል። ባይደው ተስማምቶ ባንተ ሀሳብ ጥፋተኛም ሆኖ ተስማምቶ ይቅርታ ሊጠይቅህም ይችላል። ግን የሆነ ፖይንት ላይ ሲደርስ ራሱን እንዳይወድ እያረከው እንደሆነ መሰማት ይጀምራል። ስለዚህ የፍቅር ጓደኛውን እየጠላው መምጣት ይጀምራል ማለት ነው። ምክንያቱም የራሱን እየጠላ ሲመጣ የገነባውን ማንነቱን እየጠላ ሲመጣ ያንን ሰው እንደሆነ እንደዛ እንዳደረገበት ይሰማዋል። ስለዚህ ይጠላዋል ማለት ነው የፍቅር ጓደኛውን። ስለዚህ ሁሌም ልንረሳው የማይገባ ነገር የፍቅር ግንኙነት ውስጥ ማሸነፍም መሸነፍም የሚባል ነገር የለም። ገባ? የሚያሸንፈው የሚሸነፈውም ሪሌሽንሺፑ ነው የሚሆነው። ገባ? ስለዚህ ለዛ ሰው አንተ እንደውም በተሸነፍክ ቁጥር፣ ይቅርታ በጠየቅክ ቁጥር፣ ያለህን በሙሉ ለመስጠት ሬዲ በሆንክ ቁጥር ሪሌሽንሺፑ ያሸንፋል። ወይም ደግሞ የተሻለ ነገን ለመመስረት እንትን እያልክ ትሄዳለህ ማለት ነው። በጣም በትክክል ማለት ላይክ ስኮር ማድረግ ከጀመርን ያኔ ነው ፕሮብሌም። ነጥብ መያያዝ ከጀመርን እኔ አይ ዋንት ዲስ እነዚህን ባትሎች አሸንፍ ያለው እነዚህን ደግሞ እሷ አሸንፋኛለች ምናምን ከተባለ ምንም የሚባል ነገር አለ መሰለ? ዩ ሜይ ዊን ዘ ባትል በት ዩ ሎስት ዘ ዋር የሚባል ነገር አለ። ያቺን ጌም ልታሸንፍ ትችላለህ፣ ግን ዋናውን ጌሙን ሉዝ ታረጋለህ፣ ሪሌሽንሽፑን ሉዝ ታረጋለህ። ስለዚህ ነጥብ መቆጣጠር አያስፈልግም። እዚህ ጋር እንትን ስንል ለወንዶች ደግሞ አንድ አድቫይዝ መስጠት የምንፈልገው ነገር ምንድን ነው? አፕሪሺዬሽን ወይም ደግሞ የማበረታታት የሚባል ነገር አለ። ለምሳሌ የሆነ ነገር ለአንተ ብላ ለፍታ ገዝታ ወይም ደግሞ ሰርታ ወይም ደግሞ ነገር ብቻ አድርጋ ሊዛ ልትመጣ ትችላለች። ምንም ነገር ይሁን ምንም ይብዛም ይነስም፣ የመጀመሪያው ነገር መሆን ያለበት ማሰቧን በራሱ አፕሪሺዬት ማድረግ መቻል አለበት። ምክንያቱም ለአንተ ጊዜ ሰጥታ ነው ያሰበችው። ስትፈልግ ትግዛው፣ ስትፈልግ ከቤቷ ታምጣው፣ ስትፈልግ ትስራው፣ እሱ አናዘር ይሹ ነው። እቃው ከፍ ይበል ዝቅ ይበል ወርዝ ያድግ አያድግ እሱ ሌላ ይሹ ነው። ግን ለአንተ ብላ አስባ በማድረጓ ብቻ ኦ ብላ አፕሪሺዬት ማድረግ መቻል አለበት። ለምሳሌ ቤት መጣ ምግብ ልታበስልል ትችላለች። ያንተ የለመድከውን ቴስት ላይ ሰጥህ ይችላል። ውይ ምንድን ነው አረ ብዙም አይጣፍጥም ምናምን ብዙ ከማለት በፊት ገብቷል ይፈርቷና መጀመሪያ አፕሪሺዬት አድርግ። መጀመሪያ ኦ በጣም ቴንክ ዩ በቃ ይሄ ለኔ ብለሽ እየሰራሽልኝ ነው ኦ ማይ ጋድ ዚስ በጣም ደስ የሚል ነገር ነው ምናምን ብለ ከዛ ክፍተቷን አዋዝተ ነው መንገር ያለብህ። እንትን ግን ብንጨምርበት ደግሞ ሞር የሚጣፍጥ ይመስለኛል ምናምን አይነት ነገር ገባ። እንዲህ ብናረገው ደግሞ ሞር እንትን የሚል አሁን እሷ ገብቶሃል አይደለ? ልፋቷ ከንቱ አልሆነ፣ በቃ ደስ ነው የሚላት ያን በማሰብ መጀመሪያ። ከዛ እንደውም ልክ እንትን ብናረግበት ደግሞ ሞር ምናምን ስትላት ኦኬ ኔክስት ታይም ገባ፣ ኔክስት ታይምም ጨምር አስተካክለ ታመጣልሃለች። እና አፕሪሺዬሽን በጣም ወሳኝ ነገር ነው። ሌላም ደግሞ መሰለ ለምሳሌ የሴት ልጅ የወንድ ቤስት ፍሬንዷ ቦይፍሬንዷ ነው መሆን ያለበት። የሴት ልጅ የወንድ ቤስት ፍሬንዷ ቦይፍሬንዷ ነው መሆን ያለበት። ለምሳሌ አሁን ሶ ዴርዝ ኖ ቤስት ቦይፍሬንድ ነው ኦብቪየስሊ። እዛ ላይ ማለት ነው የሚስማማው በወንድ በኩል ቤስት ፍሬንድ ሊኖር ይችላል አይደለ? በሴት በኩል ግን ቤስት ፍሬንድ መሆን ያለባት ሚስት ብቻ ነች። ምንም ጥያቄ የለውም። ምንም ትልቁ ችግር የሚፈጠረው ወንድ ለምሳሌ ጋርፍሬንድ አለችው በጣም ብዙ አመት እንኳን ቢቆዩ ከዛ ግን ቤስት ፍሬንድ ማን ነው ሲባል ሌላ ሴት የሚጠራ ከሆነ እንደዚህ ማለት አለብሽ። እሺ መስታ ማለት በተለይ ደግሞ ላይክ አንድ አይነት ጾታ ከሆነ ችግር የለውም። እሺ ለምሳሌ ቤስት ፍሬንድ ማን ነው ሲባል ወንድ የሚጠራ ከሆነ ማለት ወደ አሜሪካ ምናምን ከሄድም እሱም ጥያቄ አስነሳ። ግን ወንድ የሚጠራ ከሆነ በቃ ገብቶሻል። ሴት ወንድ ነው ሲል ምናምን ሊሆን ይችላል ኖርማል ነው። ግን የተቃራኒ ጾታ ቤስት ፍሬንድ መሆን የሚቻለው ወይ ቦይፍሬንድ ነው ወይ ገርፍሬንድ ነው። እዚህ ጋር ይሄን ስትሆን ደግሞ መጠንቀቅ ያለብን ነገር ምንድነው መሰለህ? አንድ ወንድ ልጅ በጣም ልንጠነቀቅ የሚገባው አክቹሊ ምን እንደመሰለህ፣ ምንም አይነት ውሳኔ ኦን ቢሃፍ ኦፍ ሀር መወሰን የለብንም።
ገብቷል አሁን ምን አይነት ሰዎች ያጋጥመዋል ካፌ ወይ ቁጭ ተብሎ ምናምን ምን ልታዘዝ ምናምን ይችላል ለሷ ተቆረ ለማኪያቶ ለኔ ምናምን ላይክ አላወቅም እንደፈለገች ግን ቆይ እዚህ ጋር ልጠይቀ ሴቶች ደግሞ የሚወዱት ሴቶች አሉ ይሄን ስታረግላቸው ሁሌ አይደለም ሁሌ አይደለም ይውል አሁን ምን አለ መሰለ በደንብ ቴስቷን እንትን ብለ ተረርተ ሲጀመር ለምሳሌ እስቲ አንድ በጣም ተወደው አይስክሪም ፍሌቨር አለ ለበለ ሚስትህ ወይም ጋርልፍሬንድ በጣም ተወደው አይስክሪም ፍሌቨር አለ ሶ አይስክሪም ቤት ይዛት ሄድክ ዩ ኖ በቃ ያን እንደምትወደው አይደል ያን ብታዝላት እኔ አሁን ለምሳሌ እሷ ደስተኛ የሚላት እንደው ሺ ኖስ በቃ አላረለ ፌቨሪቲን ቀድሞ ቴስት አድርጎታል ብላ ለምታስቡ ግን ለምሳሌ ምግብ ልትበሉ ይዳችሁ ምንም ዲፋይን የተደረገ ነገር የለም ለምሳሌ ምን ይምጣ ምናምን ስትባል በቃ አንድ ጥብስና ፍርፍር አድርጊው ምናምን ካልፈለገች እሱ ወይ ባይ ዘ ወይ አይነቱም ሊሆን ይችላል ካራባትስ አንድም ግብ ቢሆን ሲተፈልግ ገብቷል አይደል መጠየቅ ማለት ኮሙኒኬ መልሶ ኮሙኒኬሽን ገስዳል ኦን ቢሃፍ ኦፍ ሄር ውሳኔ አትወስን ሲባል በሌለችበትንም ያካትታል ባይ ዘ ወይ አይሶ አትፈልግም አይሶ እኮ እንደዚህ መሆን አትፈልግም ምናምን ይባል ነገር አለ አይደለ ልክ በሌለችበት ዝም ብለ ተነስተ አይሶ እኮ መሄድ አትፈልግም አይሶ እኮ ብዙ ጓደኛ ይላት ምናምን ልትፈልገው የምትችለው ነገር ዝም ብለ አንተ ውስን አይነት ነገር ማለት እዛም እንዳለ ሆኖ ደግሞ ለምሳሌ ፋሚሊ ሪዩኒየን የሆነ ነገር ምናምን ሊባል ተብሎ በቃ ችግር የለውም እንመጣለን እሺ ምናምን አልጠየቅካት እንትናሳታማከራው ታላ ዱ ዩ ማይንድ እንደዚህ ቦታ ብንሄድ እንደዚህ ኢንቫይት ተደርገና ገልፍሬንድን ይዘና ነው የተባልኩት ካን ዊ ጎ ባይ ዘ ዌይ አለመፈለጓ ብቻ ላይሆን ይችላል እሷ በዛን ቀን ሌላ ስፔሻል ፕሮግራም ሊኖራት የሚችል ይሆናል ስለዚህ ያን ነገር መጠየቅ መቻል አለብን ምንጊዜም የእሷን ሀሳብ ሪስፔክት ማድረግ አለብን እዚህ ጋር ምን ሊድ ያደርገናል መሰለ ሌላ በፍጹም ማድረግ የሌለብን ነገር እንደታቃለህ ዲስሪስፔክት ዋው በጣም ምንድን ነው ዲፌንድ ሄር ኢን ፐብሊክ then correct her in private የሚባል ነገር አለ publicly ጥፋት ስታጠፋ defend አድርግ ማለት በቃ እሷን protect አድርጋት መጀመሪያ አታሳጣት በፍጹም ማሳጣት የለብህ እንደዚህ በአደባባይ ወስደህ ማሳጣት የለብህም defend ታረክ ተወስድና ግን ብቻችሁን ስትሆኑ ግን ልትገሰስ ትችላለህ ይሄ ልክ አይደለም ይሄን ማረግሽ ልክ አይደለም ምናምን ትላለህ አሁን እሷ አይዘን ግዜ ምን ይስማታል መሰለህ public wise በሱሳይድ እንደሆንክ በደንብ አንደርስታንድ አሳልፈን እንደማትሰጣት ይገባታል እና ያንን ማታረክ ከሆነ ግን ምንድነው የሚሰማት እንደናካት ዲስፔክት እንዳረካት ከሷ በላይ ለሌሎች ቦታ መስጠት እንደምትችል ኢቭን አለቆች እኔ አሁን ምን አይነት ሰዎች አጋጥሙኛል መሰለ አክቹሊ ሪሌሽንሺፕ ላይ ብቻ ሳይሆን በአጠቃላይ ፍሬንድሺፕም ላይ ሆኖ ያ ጓደኛቸውን ወያኛውን ሰው በማሳጣት ሌላ ሰው ጋር ጥሩ ነገር ጥሩ ኢምፕሬሽን እንዲሰጣቸው ለማድረግ የሚሞክሩ እኔ ባስተማሪ ማጋጥሞኛ ቃል ሆነት የሆኑ አንዳንድ ተማሪዎችን በቃ አላረለ በማንቋሸሽ ኢንሰልት በማድረግ ምናምን ነገር ሌላው ተማሪ ስቆ እንዲወዳቸው እንያረጋሉ ይሄ በጣም ማነሰና የሚያሳየው ባይ ዘ ወይ በቃ ግን ጨዋታውን ሉዝ ይያርክ እንደሆነ ነው እዚህ ጋር ማሳየው ምክንያቱም ሷዛ ጋር የሲሪየስ የሆነ ነጥብ ነው የምትወስደው ሲሪየስ የሆነ ነጥብ ማለት እዚህ በፍጹም ዲስሪስፔክት ሌላ ትልቅ ችግር ደግሞ እንትን ብላለኝ እና በጣም ምርጭት አታርጉ ቺት ማድረግ በቃ ትክክለኛ ሬድ ፍላግ በቃ ካልፈለግ አልፈለግም ማለት ነው እሱ ላይ ደግሞ ምንድነው ሞር ማለት ወደፊታችሁን መላይክ ወደ ጀርባ ከጀርባ ያለውን ፓስታችሁን ጨርሳችሁት ነው ወደ አዲስ ሪሌሽንሺፕ ስትመጡ ለምሳሌ አሁን አንድ ወንድ ከሷ በፊት እኮ 4-5 ገርፍሬንድ ትኖር ይችላልች ከዛ በኋላ ግን ከነሱ ጋር ያለውን ኮንታክት ማቆም አለበት እኔ እሱን ስትል ምን ተዝናኔ ተቃላ ብዙ ጊዜ ሰምቼ ማቀው ነገር ልክ ሌላ የፍቅር ግንኙነት አዲስ የፍቅር ግንኙነት ውስጥ ገብቶ ምናምን ከበፊቱ እሷም ልትሆን ይችላልች እሱም ከበፊት የፍቅር ግንኙነት ከነበራቸው ከኤክሳቸው ጋር ጓደኛ ነን እኮ አድቫይስ እንፈላለግ እንደዋወላለን አንዳንድ ጊዜ ተገናኝተን ሻይ እንጠጣለን ኖርማል ጓደኛ ነን እኔ አሁን ሌላ ህይወት ውስጥ ነኝ እንደዚህ የሚባል ነገር የለም አንድ የዘጋኸው ነገር መዘግተሃል አይ በቃ ጓደኝነት ብሎ ነገር የለም ስለሌለ ነው እንትን የሚባል ነገር እኮ አለ ፍሬንድሺፕ በሪሌሽንሺፕ ሊያልቅ ይችላል ማለት ፍሬንድሺፕ ወደ ሪሌሽንሺፕ ሊያልቅ ይችላል relationship with a friendship ግን ናስ ምክንያቱም ለምሳሌ at some point of የሆነ point ላይ እዛ የፍቅር ግንኙነት ውስጥ ሆነ ህይወቴን መጨርሰው ካንቺ ጋር ነው ትዳርም መሰረተው ካንቺ ጋር ነው ካንቺ ህይወት
ካንቺ ውጪ ህይወት የለኝም ተባብለ ብዙ ደስ የሚሉ የፍቅር ቃላቶችን ተለዋውጠ ብዙ ነገር ውስጥ ገብተ ቤተሰብ አስተዋውቀ ምናምን but end of the day የሚያስማሙ ነገሮች ሳይኖሩ ይቀሩና ያ relationship ሊቆም ይችላል። ከዛ ደግሞ ሌላ relationship ውስጥ ደግሞ ስትጀምር ደግሞ ሁሉ ጊዜ ያ ሰው ልጅ ልክ አዲስ ነገር ሲያጋጥመው ደግሞ ያኛውን እንዳልነበር አድርጎ ረስቶ እዚህኛው ውስጥ ደግሞ ስምጥ የማለት አቅም አለ። ገባ? ስለዚህ ልክ ያኛውን ትተህ በቃ ግን ከዛ ይከ ኖርማል ግንኙነት የሚባል ነገር የለም። ስለዚህ ምክንያቱም አንደኛው ሰው ላይራስ አይችልም። አንደኛው ሰው የተባለለትን ጥሩ ጥሩ ቃላቶች ላይተዋቸው ይችላል። ስለዚህ ሁሉ ጊዜ ያንን ሰው ባገኘው ቁጥር ኖርማል ጓደኛ ነን ብለህ ሻይ ቁጭ ልትጠጣ ቁጭ ባልክ ጊዜ ጥሩ ሳይዶቹ ትዝሉ ይችላል። ስለዚህ ለምን ስፈተና ውስጥ ገባል? በዛ ላይ ትልቁ ችግር ደግሞ ምንድነው? ለምሳሌ አሁን ወንዱ ኤክስ ኖሮው ከዛ ጓደኛው ከሆነች ኢንኬስ ከዚህኛው ጋር ተጣሉም ብለህ ወርሳቸው ይመለሰ ወደዛችኛው የመሄድ probability ኢትስ በጣም ሃይ። ከዛ ደግሞ ካለች ነው ኮሙኒኬሽኑ ከነበረ ለምሳሌ ደግሞ እቺኛዋ አዲስ ያዛት ጓደኛው ስራ ላይ ትምርት ላይ ምናምን ጥሩ ሆና ማንነቷ በጣም ጥሩ ሆኖ ማትለብስ ማዘነጥ ልትሆን ይችላል። የበፊቷ ደግሞ እቺኛዋ ያሏትን ጥሩ ነገሮች ሳይኖራት ምትለብስ ምዘነጥ ከሆነች ካዲሷ ጋር በተጣሉ ቁጥር አለባበስሽ ራስ እኮ ደስ አይለኝ ያቺ ብትሆን ግን ምናምን የማለት ነገር ይኖራል። ስፔሻሊ ደግሞ ኮኔክሽን ውስጥ ካለች ጓደኛ ተብላ ኤግዚስት የምታደርግ ከሆነ ያወዳድራቸዋል ሁለቱ። እኔ በዛ ሴንስ ብቻ ሳይሆን ማለት ላይክ ቀድሙንም እምትጣላበት ፖይንት ደግሞ ይወስነዋል። ይገባል? ከኤክስ ጋር የተጣላኸው ዝም ብሎ ተራ ፍሬፈርስኪ በሆነ ነገር ነው ላይክ በጊዜ ሂደት ሶልቭ ሊደረግ በሚችል ነገር ነው የተጣላው? ያ ከሆነ በጊዜ ሂደት ያ ነገር በራሱ ራሱን ሲያክም ጥሩ ነገር ይመጣላል። ይመጣለው ወይኒ ከዛሽ ጋር ኮንደዚ ነበር ምናም ግን የተጣላው ነው ግን ዩኒት የተቋረጠው ኮር ቫልዩ በሚጥለው ነገር ከሆነ ግን ማለት ነው ጓደኝነቱም አይመጣም ባይዘ ጓደኝነቱም አይመጣም ሲጂ እንደ ጓደኝነቱ እንኳን በመሃል እንደ ጓደኝነት እንኳን ባይኖር ግን ኮሙኒኬሽን ቢኖር ሌትስ ሴይ አንድ ቦታ የምትሰሩ ቢሆን ሶ ሪሌሽንሺፕ ውስጥ ገባችሁ ያ ነገር አልሆነም ምንጭስ አንተ እንግዲህ ስራህን ጥላህ አትወጣም ለኤክስህ ብለህ ስራህን ጥላህ አትወጣ ይችላል። ይሄ ፎርስፉል በሆነ ነገሮች ልትገናኝ ትችላለህ። ገባ? አሁን በጣም የሆነ ኮርብ የሆነ ቫልዩ ካልሆነ የተተው ይሄ ሪሌሽንሺፕ የፈረሰው እየቆየህ በመጣህ ቁጥር መልሰህ ቦንድ ታረጋለህ። ገባ? መልሰህ ቦንድ ታረጋለህ። ግን የተጣላው ኮር ቫልዩ የሚተጣላው ኢን ሴንስ ያው የተለያየው ማለት ነው። ሁልጊዜ በጸብ ላይሆን ይችላል የሰው ሪሌሽንሺፑን የሚያበቃው ልክ የተለያየበት ምክንያት ግን በቃ አለ አይደለ የህይወት በቃ ቤዝ ቫልዩ የምትለው ነገር ከሆነ ማለት ነው። በተለይ ደግሞ ቀጣይ ሪሌሽንሺፕ ውስጥ ተገባ ያንንም ቫልዩ የምታጠነክር ሴት ከሆነች የምትመጣው በህይወት ውስጥ እቺ ምንም መስላት ታየ እንደው በቃ የፈለገ ነገር ቢፈጠር አይንህ ጋር ራሱ ማለት ነው ልብ ብለህም ላታያት ትችላለህ። ኢዘር ዌይ መደምደሚያው ምንድነው ጓደኝነት ነው ነገር የለም። ግን ደግሞ አንዳንዴ ደግሞ ምን ይሆናል መሰለ ማነጻጸርም ትጀምራለ ከኤክስ ጋር ማነጻጸር ላይክ ማነጻጸር ያ ግን ምንድነው እርግፍ አድርገ ካልተውክ እኮ አንድ እሱ በመጣሽበት አወታሰን ይወስዳል። ግን ሌላ ደግሞ ምን አለ መሰለ ሸይኑ ካልሽ ለምን ተቀለሽ ሳይጨርስ የመጣ ሰው ላይክ ለወንድ ልጅ የሚመከር ምክር አለ ሴት ልጅ አንድ ሴት ልጅ ለመርሳት በሌላ ሴት መተካት አለብህ የሚባል ነገር ትክክል አይደለም? እሺ it's totally wrong usma ግን ብዙ ሰው እንደዛ ስለሚል እና እሱ ነገር ይመስለኛል አብዛኛው ሰው ይጎዳ ያለው ምንድነው መሰለ ሰው ልጅ ሁሉ ጊዜ መርሳት የሌለበት ነገር የምትፈልገው ነገር ማወቅ መቻል አለበት። በደመ ነፍስ የምትኖር ከሆነ ልክ ነገሮችን አንዱ ወደዚህ ሲነፍስ ስትከተል ወደዚህ ሲነፍስ ስትከተል ስታወዳድር ምናምን የምትኖር ግን አንተ የምትኖርበትን አላማህን የምትፈልገው ነገር ሰው ልጅ እኮ የሚፈልገው ነገር ሲነሳ ላይክ ብዙ ሰው አሁን አይተህ ከሆነ ስፔሻሊ የመጀመሪያ የመጀናጀን ሰሞን ምንድነው የምትወጁ ከለር ምንድነው የምትበዩ የምትወጁ ምግብ ምናምን ምናምን ይላል። ራሱ ሲጠየቅ እኮ የምር የሚያውቀው ነገር እኮ አይደለም ባይ ዘ ወይ ዞር ብሎ እኔ ግን የምር ነው ወደው ምግብ ምንድነው ማለት ኮንቨርሴሽን ለመክፈቻ ነው እንጂ እኮ ኬር ተደርጎም አይደለም። ስለዚህ ላይክ እነዚህ ራስህን ማወቅ የሚለውን ነገር ስትሰራበት ልክ ካንድ ሰው ጋር ስትለያይ ምናምን ተመልሰህ ሄደህ አታወዳድር። ምክንያቱም የተውክበትን የምር ምክንያቱን ታውቀዋለህ። ከባ ስለዚህ መጀመሪያ የሰው ልጅ ምን እንደሚፈልግ ማወቅ መቻል አለበት። ኤክስፔክት የሚያደርገው ምን እንደሆነ ማወቅ አለበት። ያ አዲስ መጥመጣውም ላይ ወይም የሄደችው ላይ ምን ኤክስፔክት አድርጎ እንዳጣ እስቲኛው ላይ ደግሞ ምን ኤክስፔክት እንደሚያደርግ ምን እንደሚፈልግ ማወቅ መቻል አለበት። ራሱን ማወቅ አውቆ ከጨረሰ በኋላ ማለት ነው ዝም ብሎ እኔ እዚህ ላይ ደግሞ አይ ዶንት ኖ ተቀበሉት አላቀም ግን ዲፈረንት አፕሮች አለኝ።
ከኤክስህ ጋር አታወዳድራት። ኦፍ ኮርስ ዛ ላይ ስማማለሁ። ለምሳሌ ከልጅቷ ጋር አታወዳድራት ያሁን ያለችህን ገልፍሬን። አሁን ያለህን ሲቹዌሽን ግን በፊት ከነበረ ሲቹዌሽን ጋር ማወዳደር ጥሩ ነው ባይነኝ። እሱማ እንደዛ ካላርኩ ሲጀምር የሰራውን ስተት ልደግመው ትችላለህ። አዎ አንድ የሰራውን ስተት ደግሞ አለ። ሁለተኛ ከዛ በተሻለ መልኩ ያገኘኸው ቤኔፊት አይገባህም እዚህ ካላወዳደርከው ማለት ነው። አፍተር ኦል የሰው ልጅ ስንባል በኔ እምነት በትላንት ማንነታችንና በወደፊት ኤክስፔክቴሽናችን ነው የምንኖረው። በቃ ትላንት የነበረንን መጥፎ ነገር ላለመድገም፣ ትላንት የነበረንን ጥሩ ቫልዩ ደግሞ ላለመተው፣ ወደፊት ደግሞ የምናቅደውን ነገር ደግሞ ለማሳካት፣ ወደፊት የምናስበውን ነገር ደግሞ ለመያዝ ነው አይደል የምንኖረው። ስለዚህ በፊት የነበርክበት ሪሌሽንሺፕ ላይ ምን አይነት ሰው ነበርክ? ምንድነው ሉዝ ያደረከው? ቶ ልጅቷን ተዋት ወደ ጎን አርጋትና ምንድነው ሉዝ ያደረከው አንተ? እሱ ነው ማለት በቃ ራስን በትክክል ማወቅ መቻል አለበት ማለት። ከዛ ልክ ምን አለ መሰለሽ፣ ብዙ ጊዜ አሁን ምን ሰው ይሸወዳል መሰለሽ፣ ከሆነ ሪሌሽንሺፕ ውስጥ ይወጣና ጀስት ልጅቷን ቀይሮ ዘ ሴም ሪሌሽንሺፕ ውስጥ ይገባል። ገብቷል? አሁን ከዛ ምን እኔ እኮ ካንቺ ጋር አላወዳደርኩም ከቤት ጋር። ኖ ኖ ኖ ኖ ልጅቶቹን አታወዳድራቸው። ልጆቹን ተዋቸው በቃ ወደ ጎን አድርጋቸው። አንተ ራስህን ግን አወዳድር። አንተ ትላንትና ኤክስ ከመትባል ሴትዮ ጋር ስትኖር ምን አይነት ሰው ነበርክ? ምንድነው ያጣኸው ኮር ቫልዩ? ምንድነው ሲያገኘኸው which አሁን ማስቀጠል የምትፈልገው? ሊሆን ይችላል ሁልጊዜ እኮ ከኤክስ ጋር ሪሌሽንሺፑ ተለያይተሃል ማለት እዛ ጋር የነበረህ ማንነት በሙሉ ርግፍ ብሎ መቅረት አለበት ማለት አይደለም። ምናልባት አንተ ያልነበረህን ጥሩ ባህሪ ሰጣህ ሊሆን ይችላል which ለዝችኛዋ የሚጠቅም ገባ? ለዝችኛው አሁን ላለህበት ሪሌሽንሺፕ የሚጠቅም ሊሆን ይችላል የተሰጠህ ነገር። ስለዚህ አይ እኔ ይሄን ባህሪዬን ያዳበርኩት ከዛች ጋር ሆኜ ነው፣ አይ በቃ እዛ ጋር መቅረት አለበት፣ ለዝችኛው ደግሞ ሌላ ባህሪ ያመጣለሁ ከሚል ነው። ጥሩ ከሆነ ይዘኸው ና፣ ችግር የለውም። ልጆቹን ስታወዳድሩ ጸብ የሚመጣ ምንድነው? ባይ ዘ ዌይ መርሳት የሌለብን ነገር ማለት ነው የፍቅር ግንኙነቱን ስትሆን ራስህን ወይ ታሳድገዋለህ ወይ ታጥፈዋለህ። ምክንያቱም አብሮ ከሚሆነው ሰው ጋር ብዙ ነገሮች ይጋቡብሃል። ወይ ጥሩ ነገር ይጋባብሃል ወይ መጥፎ ነገር ይጋባብሃል። ምክንያቱም አብረህ የምትሆነው ሰው ብዙ ጊዜ ይባላል ማንነትህን እንድነግርህ ጓደኛህን ንገረኝ ይባላል። ስለዚህ ሰራውንድ የሚያደርግህ ሰው ያንተን ማንነት ለመናገር አቅም ይኖረዋል። ስለዚህ ለምሳሌ አንተ የፍቅር ግንኙነት ውስጥ የገባህባት ሴት ወይም ወንድ እንትን ላይክ የሚጠጣ ወይ ሱስ ያለበት ምናምን ከሆነ ሰው መዝናናት ስትፈልጉ የምትሄዱት መጠጥ ቤት ከሆነ ሱስ የሚበዛበት ቦታ ከሆነ አንተ at the end of the day እንደዛ አይነት ሰው ነው የምትሆነው። ገባ? ያንን ሰው ለማስደሰት ብለህ እዛ ቦታዎች ላይ ከመገኘት ብዛት ያንን ሰው እየበሰልክ ትመጣለህ። ስለዚህ ለምሳሌ ያ ግንኙነት ቢያቆምም ከገባህበት ነገር ውስጥ መውጣት ከባድ መሆን ይጀምራል። በዛው ልክ ደግሞ በጥሩ ነገር ላይ ያለ ሰው ከሆነ ጋር ከሆነ ደግሞ የፍቅር ግንኙነት ይጀምርከው የመር እንድትሰራም ይገፋህ የመር ወደ ሃይማኖትህ እንድትጠጋ የሚያረጋ አይነት ሰው ከሆነ ደግሞ ልክ እንደዛ አይነት ጥሩ ማንነትን ታሳድጋለህ። ስለዚህ የፍቅር ግንኙነቱ እንድታድግ የሚያደርገ መሆን መቻል አለበት። ነገህን እንድታይ የሚገፋህ እንድትሰራም ይገፋህ በተበጋ እንድትሆን የሚገፋህ ልክ ለኔ ብቻ አሁን በማለት ያን ራሱን የሚያስደስተው ነገር ብቻ እንድታደርግ የሚስብህ ከሆነ ይሄ ጥሩ ጤናማ ግንኙነት አይደለም። ስለዚህ ጤናማ ግንኙነት የሚባለው አንተነትህን እንዲያድግ የሚያደርግህ መሆን መቻል አለበት። እንድታድግ የማያደርግህ ከሆነ ያው አለ አይደል ይሆን ልክ ያ ግንኙነት ሲያልቅ መውጣት ከባድ ነው የሚሆነው። ምክንያቱም ሁሉም የፍቅር ግንኙነቶች በትዳር ይቋጫሉ ማለት አይደለም። ገባ? የምትሆንባቸው የፍቅር ግንኙነቶች ወይ ይሳካሉ ወይ ማይሳኩ ሁሉ 50-50 ነው የምትገባበት ነገር። ስለዚህ አንተ ማደግ መቻል አለበት። በዛ ጤናማ የምንለው የፍቅር ግንኙነት የሚያሳድግህ መሆን መቻል አለበት። ነገህን ስታይ የተሻለ ማንነት የምትወደው ማንነት ለሁላችንም እኮ ብንጠይቅ የምንወደው የምንፈልገው ማንነት አለን አይደለ? ቢሆን እንደዚህ አይነት ሰው ቢሆን ሩሩ ቢሆን ምናምን የምንለው ነገር አለ አይደለ? ያንን እንድትሆን የማይረዳህ ከሆነ ጤናማ ግንኙነት ውስጥ አይደለም ያለው ማለት ነው። ስለዚህ ራስህን እንድትወድ የሚረዳህ መሆን መቻል አለበት። አዎ እዚህ ጋር እኮ ግን አንዱ ትልቁ ነገር ምንድነው ታውቃለህ? ብዙ ጊዜ የምንሳሳተው ማለት ነው ወንዱም ሴቱም ሲጠየቅ ምን አይነት የፍቅር አጋር ነው የምትፈልገው ሲባል እግዚአብሔርን የሚፈራ ብሎ ይጀምራል። ሲጀምር ማለት ነው በእምነቱ ጠንካራ የሆነ ጥሩ ማንነት ያለው ጥሩ ስራ ምናምን ይሄ በቃ አላረለ ጉድ ምንላቸው ነገሮች ጥሩ ምንላቸው ነገሮች። እሺ የት ነው ይሄን ሰው እየፈለግ ያለው? ባከኔ መጠጥ ቤት ማታ ቁጭ ብዬ ምናምን ወይ ደግሞ የሆነ ቦታ ኖ
ገብቷል አይመጣውማ አይመጣውም ደስ ሆነ ተንምለ ሆነት እሱ ምንድነው ፋርማሲ ገብተ መዶሻላችሁ ምናምን አትልም እንደዛ ልጅ አ በቃ አንድ ቲክቶከር አለ ታማኑ የሚያረጋቸው ልጅና እሱ ልጅም ብላችሁት በቃ እሱ ልጅ ማለት ላይክ የምትፈልጉት ነገር ሌላ ሆኖ ሳለ የምትይዱ በቦታ ሌላ እንደማለት ነው ባይ ዘ ዌይ ጀጅመንታል ይሁንኩኝ አይደለም ግን ሁላችንም እንሳሳታለን እነዚህን ስተቶች ብዙ ጊዜ እንሳሳታለን በግዚያዊ ስሜታችን ማለት ተገፍተን እንሳሳታለን አትሳሳት ሳይሆን ንቃ ነው ፕላስ ደሞ ምን አለ መሰለህ ከሌላ ሰው ስተት ተምረህ ራስህ ላይ ማየት ስትችል ደሞ ትልቅ ነገር ነው ሶ የምትፈልገው ነገር ለማግኘት የት ነው መሄድ ያለብህ ሆነስት ሆነህ መፈለግ አለብህ በቃ በትክክለኛ ቦታ የምትፈልገው ነገር የት ነው ሄጄ ማግኘት ያለብኝ የምትለው ነገር ማለት ነውና በዚሁ ሎንዶች አንድ መስጠት በበለገው ነገር ምን ደረሰል ሆነስቲ የሚባል ወይም ደግሞ ግልጽነት ሆነህ በታማኝነት ሆነህ ስሜትህንም ነገሮችንም መናገር ለሰይቷ ደሞ እንዲህ ስንል ዝም ብለህ ተሰማን ያነሳ ወርውር አለ የምሬ ነው ማለት አገናዝበ ተራፒስት ሆነሽ ነው ይመስላል ምን አለ መሰለኝ ሴት ልጅ በጣም ሴንሲቲቭ ናት በባህሪዋ ሴንሲቲቭዎች ናቸው ሶ አንተ ባንተ ቤት ሆነስት መሆንህ ነው ባንተ ቤት ክሊያንስ ሚት መናገር እንትና እኮ ደውላልኝ እኮ እንትና አንተን ብለይ ምናምን ነው መስማት አንፈልግም ይሄንን እዛው ሶልቭ አድርገው እንትና ኤግዚስት ማድረግ የለባትም ስለዚህ ሶልቭ አድርገው እዛው መጣ እንትና ደውላልኝ እንትና እኮ ዛሬ አለባበስ ሲያምር ብለኝ ነው አትንገረኝ በጥፊ ብላት እንትን ብላ ላይ ቲክቶክ ላይ እንደም የሆነ ቪዲዮ አለ እኔ የምፈልገው ቦይፍሬንድ እንዲሆን የምፈልገው አለች እና እንትን ማን ነው ሚስተር ቢን እሱ ከሆነ ሴት ጋር ነው እንግዲህ የፍቅር ጓደኛው ብለን እናስባት እና እንደዛ አይደለም ሙቪ ላይ በርግጥ ግን ልክ እሷ ስመጣ ሌላ ሴት ስትመጣ ፊቷን እንደዚህ አድርጎ ግፍት ያደርጋታል እኔ ጓደኛዬ እንዲሆን የምፈልገው መሰለኝ አንድ ጓደኛዬ ላይ ነበረ ሁሉም ነገር አይደበቅም ሁሉም ነገር አይነገርም ገብቷል ብለ ያገኘው ነገር አምጥተህ ለሷ አዘረግፍም አንዳንዴ ምን አለ መሰለ አንዳንድ ጓደኞችህ ስለ ፍቅር አጋር ጥሩ አመለካከት ላይኖራቸው ይችላል ወይ እነዛ ጓደኞችህ ግን ላንተ በጣም ጥሩ ሰዎች ሊሆኑ ይችላሉ ሶ እነሱ የሚነግሩን ነገር በሙሉ ወስደህ ለሷ አትነግርም ቀጣ እሷን በቃ እንት ነው ተረጋት ሞራሊ ነው ተጣፋት እኔ አንድ ጊዜ ምን አፈን አረገብ ይመስል አንድ ጓደኛችን አዳብሮ አደጋችን ከክፍለ ሀገር ቀይ ልከልናልና የላከው በማን ነው በgirlfriendው ነው የላከው ሶ ሂድና ተቀበላት ተባልኩኝ ሄድኩኝ እንዳጋጣሚ ሆኖ እሷ ከባስ ይወርድችበት ቦታና እኔ ተጠብቀ የነበረበት ቦታ ይሁን ያል ይራራቀ ስለዚህ ስደውልኝ እኔ የለሁም እዛ አካባቢ በቃ መጣሁኝ ሁለት ደቂቃ ጠብቂ ምናምን ብዬ የሮጥኩኝ እጄ ተቀበልኳት ስቀበላት በጣም ብስጭጭት ብላ ምናምን ነገር በቃ አንካ ምናምን ነገር እኔ ደግሞ የዛ ጓደኛችን ጋርልፍሬንድ ስለሆነች አክብሬ ሰላም ልላት እሺ ሰላም እንዴት ነሽ ምናምን ስለሆነ በቃ ቃውና ቀብላኝ ምናምን ተበንጫጭቃ ሄደች ደነገጥኩ ማለት ነው እዛ በቃ ኤኒዌይስ ቃው መቀበሌ መደወል አለብኝ ለሱ ደወልኩኝ አንተ ምንድን አባክ ምስት ደግሞ ምንድናት ምንድን እንደዚህ ተመጫጭቃ እንትን ሄደችው ምንድነው ሁለት ደቂቃ አይደል እንዲያረፈድኩባት ምን ሆና ነው ምናምን ብዬ ኮምፕሌን አረኩ which ስተቱም እኔ ነው እዚህ ጋር ገባ ኮምፕሌን አረኩ አሁን እዚህ ጋር ለሚያበቃው ጉዳይ ነገራት ወይ ነግራታል እንጂ ገባ እሱ ሂስቱ ሆነስ ለስፋ እንዲኮ ሄኖክ እንደዚህ ተሰምቶት ምናምን ብሎ ነገራት በነጋታው በሱ ስልክ ተደወለልኝ ማለት ነው ላቃ ብድጋርጊ ወይዬ ምናምን ስል ሰላሜ ነው ካላለችኝ የልግባ ማለት ክቡ ነው ያልኩት ትላንት እንደዚህ እንደዚህ በጣም ይቀታሽ ምናምን ስል ምነው አፌን በቆረጠው ነው ያልኩት በቃ አስ የኔም ሆነስቲ ጥግ ድረስ ሄደ ለሱ የሱ ደግሞ የባሰ ሌላ ሆነስቲ ስገባና ሙሉን ነገር አሁን እዚህ ጋር እኔ ተናገርኩት ነገር እሱ እዚህ ጋር ምን ፊልተር ማድረግ ነበር በመሰለ ይሄን ነገር ብናገር እሷ ስለኔ ጓደኞች ምን አመለካከት ይኖራታል አንድ ሁለተኛ ነገር ደግሞ እንደው ፐርሰናል ይራሷም ደግሞ ራሷን በቃ ላይ ዲፕሬሽን ውስጥ የሚከት ነገር ውስጥ ትገባለች ወይ ብሎ መጠየቅ ነበረበት ስለዚህ ሆነስት ሆኑ ቤዚክ ነገር የሚባለው ላይ ሆነስት ስትሆኑ ወይም ደግሞ ኢቭን ሆነስት ሆነህም እኮ ስሜትህን ስትናገር አለው መንገድ አለው የምትናገርበት መንገድ አለው ለምሳሌ ደስ የማይልህ ቦታ ሊኖር ይችላል which እሷ የምትወደው ሶ ሁሌ እዛ ተጠብቀሃለች ልበለ ሶ ተይዳለ አንተ ያደስ አይልህም ያ ቦታ
ለምሳሌ በጣም አንተ ሆነስት ሆነ እኔ ህይወት አቋይ መስጠኝ በእናትሽ ዝም ብለሽ ቆይ አንቺ ስላለሽ ብዬ እኮ ነው መጣው እዚህ ጋር ምናምን ከምትላት ቢ ሆነስት ከዚህ ቆይ ተሻለ ቦታ አለ ቆይ let me take you there ከባ ሌላ የተሻለ ነገር አለ ኦር ደሞ እኔ እዚህ ቤት እኮ እንትናችሁ ብዙም አንተ መቼኝ ተመችቶሻል ግን አንቺ ይሄ ኖቲስ ያላረገችው ነገር እንድታረግ አድርጋት እንጂ ምን ብለ ሆነስት ነኝ ብለ አንዳንዴ ደሞ ትክክለኛ አውነታውን የምትናገርበትን ወይ ወቅ ነው እሱ ነው ማለት ነው ሜቶዱ የምትናገርበት ሜቶድ ማለት ነው የምትናገሩ ነገርና የምትናገርበትን ሜቶድ በጣም ማተር ያረጋል ቋንቋህን መቆጣጠር አለብህ ቶንህን መቆጣጠር አለብህ especially tone simple example list simple example listachu ለምሳሌ ሰንት ስንታመ መርፌ እንወጋለና አሁን አስባል መርፌው ጋቀብል ብላ ብትን ቅርቅር አርጋት ምን ብታረጋው እንዴ ሊያመህ እንደሚች ሲ ለሰመዳን ይታረለ ቀስ ተብሎ ቦታ ተመርጦ ተጠርጎ ተደለለ ቀስ ተብሎ አይዞ ሎሊፖፕ አለሽ አዩ አረ እንዲ አርገ ስትሰጥ ሰው ሞሮፍ የሚያተክረው መዳኒቱ ላይ እንትንህ ላይ ይሄ አንተ ልትናገር ያሰብከው ኮንቴንት ላይ ታጠቁራለች ሆነስቲን ደሞ ሰው በሌላን ምን ያረጋል መሰለ እኔ ለምሳሌ ወንዶችን አድቫይዝ ማረጋው ስለ ገበያችሁ ሆነስቱን አንለስ ራሳችሁ ላይ ነገር መጠምጠም አፈልጉ ከሆነ ምክንያቱም አንተ ለምሳሌ ስለ ገቢ ሆነስት ሳትሆን ቀርታ ምን እንደምታገኝ እንዴት እንደምትሆን ሳትናገር ቀርታ እሷ ጓደኞቿ ላይ በመታየው ነገር ወይም ደሞ ሶሻል ሚዲያም ላይ በመታየው ነገር expectation አትል ቆኖ የሆነ ነገር አርግልኝ ብትል በእሱ አይደል መናደድ ያለብህ በራስህ ነው መናደድ ያለብህ honest ከሆንክ ግን መጀመሪያ ላይ ስለገቢ honest ከሆንክ እሷ ላንተ በጣም ትልክ ነኝ ትክክለኛ ፍቅር ካላት ያን ጥያቄ ከመጠየቋ በፊት ይችላል አይችልም ይችላል ብነግረው አጉል ጭንቀት ውስጥ ይገባል ወይ ሳይገባም ብላ አገናዝባ ነው ተመጣ እንትን አርጎና relationship ካልተሳካ በምን አይነት ወይ ነው መዘጋት ያለበት ሪሌሽንሺፑ ወይም ከዛ ሰው ጋር ያለን ኮንታክት በምን አይነት ወይ ነው መቆም ያለበት መጀመሪያ ሪሌሽንሺፑ ትክክል እንዳልሆነ በመናቃለንም ይቀድማል መሰለኝ እሱንም አይደለ ለምን ይቆም የሚለው ለምሳሌ ያን የፍቅር ግንኙነት ለምን እናቋርጠው የሚለውን መጀመሪያው ፖይንት ነው ለምሳሌ እኔ ዋንኛ ብዬን ተንምለው ነገር የህይወት አላማ ለነገሮች ያለ ቫልዩ ሞራል ምናምን የማይገጥም ከሆነ በቃ የግንኙነት መቆም አለበት ምክንያቱም ትዳር ውስጥ ወስደበት ከተው እንደውም ትልቁ ነው ሆነው ትልቅ የሆነውን እግዚአብሔርን በረከት ማበላሸት ይሆናል እንደውም ትዳርን ማፍረስ ይሆናል ስለዚህ እዚሁ የፍቅር ግንኙነቱ ላይ ቢቆም ይሻላል ከባ ስለዚህ የህይወት አላማ አንድ አይነት መሆን መቻል አለበት አትሊስት አንድ አይነት እንኳን ባይሆን ጎሉ ተመሳሳይ መሆን አለበት ከባ ለምሳሌ አንተ የምትፈልገው ለምሳሌ አንደኛው መኖር የሚፈልገው ኢትዮጵያ ውስጥ ነው አንደኛው ደግሞ ውጭ መኖር እየፈለገ የፍቅር ግንኙነት ቢጀምሩ በቃ የሆነ ፖይንት ላይ ለካ አንደኛው እንደሚፈልገው ከዚህ ሀገር ሲወጣ ይለያያሉ ከባ ስለዚህ አሁን የምትፈልገው ነገር ወደ አንድ መስመር የሚወስድ መሆን መቻል አለበት የህይወት እንትንህም የህይወት ሞራልህም ተመሳሳይ መሆን አለበት ለምሳሌ የተለያየ ሃይማኖት ውስጥ ሆነ የፍቅር ግንኙነቶች ይጀምራሉ አይደል ሊቀጥሉም ይችላሉ በጣም ልትዋደድም ይችላል አንዳንዱ ሰው ወደ ትዳርም ሊያደርሰውም ይችላል እኔ ፐርሰናሊ ግን ለምሳሌ አሁን የህይወት አላማ ይለያያል ብዬ ነው የማስበው ምክንያቱም እኔ የምከተለው አንድን ሃይማኖት ለሚቀጥለው ላይክ ከሞት በኋላ አለ ለምለው ህይወት መንግስተ ሰማያትን ያወርሰኛል ብዬ ነው ያኛውም ደሞ እንደዛው ግን የተለያየ በሆነ መልክ ነው ያንን ያያሰብን ያለነው ስለዚህ እኔ ደሞ ሞወደው ሰው የኔ ምለው ሰው እኔ ይገባበታለው ወደምለው ወይም ደሞ ከህይወት በኋላ አለ ወደምለው ነገር ውስጥ አብሮኝ እንዲገባ ፈልጋለሁ ያንም ያኛው ሃይማኖት አያስገባም ይያልኩኝ ግን የፍቅር ጓደኛዬ እዛ ሃይማኖት ውስጥ ከሆነ ያለው የተለያየ ህይወት አቅጣጫ ላይ ያለነው ማለት ነው ቶና የተለያዩ ፕሮግራሞች በተፈጠሩ ቁጥር መገናኘት አለመቻላችን ምናምን እንተተው ማለት ነው ነው ስለዚህ የህይወት አላማ ወይም ደግሞ ህይወትን የምታይበት ፐርስፔክቲቭ አደይን ኦፍ ተደይ ተመሳሳይ መሆን መቻል አለበት ወይም የሚቀራረብ መሆን መቻል አለበት ስለዚህ ይሄ ፍቅር ግንኙነት ቢቀጥልና ትዳር ውስጥ ብታስገባው እንኳን ከፍቺ አያልፍም እንደውም ልጆችን ፈጥረህ ሌላ ፍጥሮን አምጥተህ እንደውም ወደ ፍቺ ከመሄድ ይልቅ ዛሬውኑ በጊዜ ማጠናቀቁ ይሻላል ይያስባል ያው ፈርዘር ሳይኬድ ብዙ ጊዜ ምን እንደው መሰለ እንደዚህ አይነት የፍቅር ግንኙነቶች ከተገባ በኋላ ጉዳቱ ኖቲስ የሚያደርገው ሰው ልጆች ሲመጡ ነው ምክንያቱም ምን መሰለ አሁን አንድ ሰው ምን አይነት የሰው አመለካከት ምን አይነት የላይፍ አመለካከት አለው
በቃ ባለው ላይ እየጨመረ መሄድ የሚፈልግ ሰው አለ። በቃ ያለኝ ነገር እየጨመርኩ ያለኝ ነገር እየጨመርኩ ነው፣ ይሄማ አይበቃኝም ይሄማ አይበቃኝም ሚላል። አንዳንድ ሰው ደግሞ በቃ ያለኝ ይበቃኛል ብሎ ሚቀመጣል። አሁን አንዱ ያለኝ ይበቃኛል ብሎ ሚቀመጣው ሰው ያኛውን ሰው እንደምንድን የሚቆጥረው መሰለህ? እንደ ብኩን ነው የሚቆጥረው። በቃ ላርዝም ቢሉ ላይፉ እንደሚባክን ሰው፣ ሴትልድ መሆን እንዳልቻለ ሰው አድርጎ ነው የሚያስበው። ልክ ልጆች ሲመጡ ደግሞ ብዙ ጊዜ የምንፈልገው ነገር ምንድን ነው? አሪፍ ሆኖ በአምሳላችን እንዲወጡ ነው የምንፈልገው አይደል? እኔን እንዲተካ ነው የምፈልገው፣ ባለቤቴ እንዲተካ ነው የምፈልገው አይደል? አሁን ከዛ ልጆቹን ኮምፒቲሽን ውስጥ ያስገባቸዋል፣ ወደዚህ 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 ወደዚህ። ከዛ ልጆቹ በመሃል ይወድቃሉ። ሃይማኖት በተለይ ደግሞ ከሆነ ብዙ ሰው ኖቲስ አያደርገውም፣ ልጅ ሲመጣ ግን በደንብ ኖቲስ ታደርገዋል። ትልቁ ጥፋት በየትኛው ሃይማኖት ነው ይዘው የምትሄደው? የትኛው ነው ትክክል ብለህ ልጅህ ላይ እንዲሆን የምትፈልገው? ምክንያቱም ሁላችንም የየራሳችንን ሃይማኖት ቢያነሱልን ትክክል ነው ብለን ነው የምናስበው አይደለ? የሌላኛው አይሻልም ብለን ስላሰብን ነው ወደ መረጥ ነው እየኖርን ያለ ነው። ስለዚህ ለሚመጡት ለልጆቻችንም የተሻለ ብለን የምናወርሰው የትኛው ነው? ይህንን መምረጥ በጣም ከባድ ይሆናል። ፕላስ ህጻናት ልጆችን እንዲመርጡ ማድረግም ትክክል አይደለም። ቅድሙንም እኮ ግን ታውቃላችሁ አይደል? መጀመሪያ ኮር ቫሊዩ አንዱ እሱ ከሆነ፣ ለምሳሌ አንተ ምን ልበልህ የአንድ ሃይማኖት ተከታይ ሆነ የሌላ ሃይማኖት ሰዎች የሚያዘወትሩበት ቦታ አትገኝም። ሪሌሽንሽፕን ፍለጋ የራስ ሃይማኖት ሰዎች ያሉበት ቦታ ነው የምትሄደው። ገብቷል? ኮር ቫሊዩ እሱ ከሆነ ምንድነው ሀገሬ ጋራ ነው ሃይማኖት የግል ነው ብለህ ከሆነ የምትንቀሳቀሰው፣ ግን ኤኒ ታይም ኤኒ ዌር ያገኘኸውን ግራብ ልታረግ ትችላለህ። ሌላው ደግሞ ያንተን ጥሩ ማንነት የሚያወጣ መሆን መቻል አለበት። ሪሌሽንሽፕ ተነጫናጭ የሚያደርግህ ከሆነ፣ ተሳዳቢ የሚያደርግህ ከሆነ፣ ሁልጊዜ በህይወትህ እንድታማርር የሚያደርግህ ከሆነ ያ ሪሌሽንሽፕ አንተነትህን እያጠፋህ ነው ማለት ነው። ትናንትና ማይሳደብ ሰው ዛሬ ተነስቶ በቃ በጣም ብስጩ፣ ተናዳጅ፣ ተሳዳቢ ከሆነ እንደውም መጥፎ ቨርዥኑ እየመጣ ነው ማለት ነው። ልጅ ይችን ልጅ ካገኘ በኋላ ተበላሸ። ስለዚህ ያንተን ጥሩ ማንነት ማያመጣ ከሆነ ሪሌሽንሽፕ ጤናማ ግንኙነት ውስጥ አይደለም ያለኸው ማለት ነው። በቃ ይሄ እንዴት ነው? ለምሳሌ ነገ ላይ እንትኖሮኝ የምትል በቃ አድጌ ተምሬ ምናምን የምትል ሰው ዛሬ ላይ በቃ ዛሬ መኖር ነዋ ምናምን እያልክ በቃ ያለህን ብር ሁሉ ጥፍትፍት በቃ እንብላበት ዛሬ እንጠጣበት ምናምን አይነት ማንነት ውስጥ ካስገባ ይሄ ሪሌሽንሽፕ ጤናማ ግንኙነት አይደለም ማለት ይላል። ህይወት ምንድን ነው? ብዙ ፍቅር ግንኙነቶች እንደዚህ አይነት ፈላስፋስ አጋጥሞ ሁለቱም አንደኛው ድራግ አዲክት የነበረ ሰው ልክ ሌላ የፍቅር ግንኙነት ውስጥ ከገባ በኋላ ያኛውንም ሰው ጎትቶ ድራግ አዲክት የሚያደርገው ከሆነ ሜቢ ባይ ደግሞ እሱ ይወጣና ያኛው ሰው ሊቀሩ ላይ ይችላል። አዎ ላይክ ቀጥሎ የመጣው ሰው ይቀርና ያኛው ግን ራሱን ሊያተርፉ ላይ ይችላል። ስለዚህ ያንተን መጥፎ የሆነውን ነገር ውስጥ ጨምሮ ይሄዳል። ስለዚህ ሪሌሽንሽፕ ውስጥ ስንገባ ወይ ጥሩ ነገር ወስደን ወይ መጥፎ ነገር ወስደን ነው ያ ሪሌሽንሽፕ ሊቀጥልም ሊያቆምም የሚችለው። ስለዚህ ጥሩ ነገር መስጠት የማይችል ሪሌሽንሽፕ ውስጥ፣ ጥሩ ማንነትህን ማውጣት የማይችል ሪሌሽንሽፕ ውስጥ መገኘት ጥሩ አይደለም ብዬ አስባለሁ። ሌላው ደግሞ ሪሌሽንሽፕ ላይ እንደኔ ሞራል ወይም እንደኔ የህይወት ፕሪንሲፕል ሪሌሽንሽፖች ከጀመርናቸው በተቻለ አቅም ወደ ትዳር መሄድ መቻል አለባቸው ብዬ አስባለሁ። ገባ? ኢንድ ጎላቸው ትዳር መሆን አለበት። ስለዚህ ሪሌሽንሽፑን ጀምረኸው ጀስት ለፈን ምናምን መሆን የለበትም። በቃ ለዛሬ ምን ችግር አለው ለጊዜው ምናምን የሚባል ነገር የለም። ስለዚህ ምን ጀምራቸው የፍቅር ግንኙነቶች በትዳር እንዲያልቁ ያኛው ሰው ለኮሚትመንት ወይም ደግሞ እንዴት ነው ይዞ ለመቀጠል ዝግጁ የሆነ ሰው መቻል አለ። ገና ትዳር ስትለው የሚበረግግ ሰው ከሆነ ያ ሰው በቃ ለሪሌሽንሽፑ አይመጥንም ማለት ነው። ስለዚህ ያንተን ፍላጎትህን ላይክ የመጨረሻ ጎልህን የዛ ሪሌሽንሽፕ የመጨረሻ ጎሉ ምንድን ነው የሚለውን ማወቅ ያስፈልጋል። የመጨረሻ ጎሉ ጀስፋን ከሆነ አይሆንህም። ያንተ የመጨረሻ ጎልህ ትዳር እየሆነ ያኛው ሰው ግን ለጊዜው የሚልህ ከሆነ በቃ አይሆንም ማለት ነው። ቤተሰቦችን አስተዋውቀኝ ስትለው አይ ብለሽ ነው እንደው መች ተረጋገጠም ነው አልቸኮልንም አሁን ካለ አንተ 3 ዓመት 4 ዓመት ቆይተ ይሄ አደጋ ላይ ነህ ማለት ነው። ስለዚህ ነገሮችን አስተውሉ መሰለ ቀላል እኮ ነው። ነገሮችን ለፈን ካያስካቸው ብዙ ጊዜ አስተውላችሁ ከሆነ ፈን የምንላቸው ነገሮች ማብቂያ አላቸው። ለምሳሌ ኳስ የምትወዱ ሰዎች ፈን ነው አይደል? እናንተ ግን ለ90 ደቂቃ ነው ያልቃል። ኦኬ ይራዘም ለአንድ ሲዝን ነው፣ ከዛ ክረምት ረፍታለሁ። አየሁ አይደል? ብቻ የሆነ ማብቂያ አለው ፈን የምንላቸው ነገሮች። ፖይንቱ ምንድን ነው መሆን ያለበት? ቅድም አራም እንዳለችው የመጨረሻ ኢንድ ጎሉ ትዳር ይሆንና በዛ ፓዝ ላይ ግን ፈን እያደረክ መሄድ ትችላለህ። ገብቶሃል? ከዛ ሰው ጋር በጣም እየተዝናና ጊዜህን እያሳለፍክ ምናምናም መሄድ ትችላለህ። እና ሌትስ ሴይ አልሆነም፣ ሶ ሊያበቃ ነው፣
አበቃ በእነዚህ ነዚህ ነገሮች አበቃ ሶ እንዴት ነው የምትወጡት ነው እኔ እቺን በእንደ መሰለህ ማየው አንዳንድ ቢሮዎች ላይ አጋጥሞ ያቀም ስትወጡ በሩን ይዝጉት ሚል አጋጥሞኛ ያቀም ተብያለስ እኔ በጣም ብዙ ጊዜ አጋጥሞኛ ያቀም ስትወጡ በሩን ይዝጉት ይላል ሶ ዳት ምንድነው በእንተና በዚህ ሰው ያለው ማከለ ነገር በበሩ ተሸፍኖ ያበቃል ማለት ነው ከፍተህ አትሂድ ነው ስትወጣ በሩን ዝጋው በቃ ስትወጣ ከዛ ይወጥ ስትወጣ በሩን ዘግተውጣ አባ ቢሮ ውስጥ ያለው ነገር ጨርሰህን የምትወጣው እምትመለስ ከሆነ ወረቀት ፕሪንት አድርገህ ልትመለስ ከሆነ ዘጋውን በሩ አይደለ ጨርሰህ ከዛ ሰውዬ ጋር በሰላም የሚሆን በመጥፎ ጨርሰህ ሆኖ ይወጣ ያለው ስለዚህ ስትወጣ በሩን ዝጋው ምንም እንትን አይስብ ከዛ ግን በሩን ዘግተህ ከወጣ በኋላ ግን ከሪሌሽንሺፕ ላይ ወደ ኋላ ተመለሰህ ወይ እሷ እኮ ህይወቴን በጥብጣው ረረረረረረስማ እንደገና ሪቬንጅ ምናምን የሚፈልግ ሰው አለ ደግሞ ድግ በጠበጠችኝ ብሎ ተመልሶ ሄዶ በቃ ካልጎዳዋት ምናምን ምንም አትጠቀም ባይ ዘ ወይ ግዜህንም ነው የምታባክነው ላይክ የዛን ሰዓት ላይ ማረግ የነበረብህ ነገር ተተህ ወደ ኋላ ተመለሰ የሰው ህይወት ላበላሽትል ያንተም ህይወት እየተበላሸ ነው ምክንያቱም ግዜ በጣም ትልቅ ነገር ነው ስፔሻሊ የመጀመሪያው ነገር ሪሌሽንሺፑን ወደ ማቋረጥ ስትመጡ ቁጭ ብሎ ነውሩበት ማለት እኔ ምን አልወድም መሰለ መልካም ጊዜ ካሳለፍከው ሰው ጋር ለነፍስ ተፈላልገህ መለያየት የለብህ በቃ ቁጭ ብለህ በሰላም ይሄ ነው በዚህ መግባት መግባባት አልቻለን ኦኬ ሶ በቃ ይሄ ነገር ሊሆን አይችልም እንዲህ ስናወራው ቀላል ሊመስል ይችላል አይ ኖ ከባድ ነው ሪሌሽንሺፕ ማቋረጥ ከባድ ነው አይደል ግን ኢትስ ፎር ቤተር ነው የምታቋርጠው በቃ ጥሩ ወደ ተሻለ ነገር ሆነ በቃ በትለያይሻል ከመትጎዳዳ ያም ብለህ ነው ለሷም ላንተም ጥቅም ብለህ ነው የሚቆመው ሪሌሽንሺፕ ልክ ሲቆም ያልተግባባችሁበትን ነገር አውርታችሁ ባይ ዘ ዌይ ማክበርንም ያሳያል ትልቅ ሪስፔክትን ያሳያል ለምሳሌ አንተ በፍቅር ግንኙነት ተከባብራ ጊዜ ተሰጣጣህ እየተገናኘህ ምናምን ጊዜ ስታሳልፍ ቆይተህ ልክ ሪሌሽንሺፑን እንዲያቆም ስትፈልግ በቃ ከዚህ በኋላ እንደደውልኝ ቴክስት ይሄ በጣም መናቅን ነው የሚያሳየውነት ለመናገር ስለዚህ በቃ ተከባብረህ ጊዜ እንዳሳለፍከው ጥሩ ጊዜ እንዳሳለፍከው ወድሻለሁ ወድሃለሁ እንደተባባልከው ደሞ በትክክል ተከባብረህ ተገናኝተህ ነገሮችን በንግግር መጨረስ ለተሻለ ያይምሮ ረፍትም ጥሩ እዚ ላይ ጀስት አንድ ፖይንት ለመጨመር ወደ አዲስ ሪሌሽንሺፕ ያው ከተቆጣ በኋላ አዲስ ሪሌሽንሺፕ ልትገባ ትችላለህ ሶ ምንድነው ብዙ ጊዜ ሪሌሽንሺፕ ፈረሰ ማለት በቃ አንድ የገነባው ቤት ፈርሷል ማለት ነው አይደል ትንሽም ይሁን ምንም ይሁን ሶ እዛ ላይ ሌላ ግንባታ ከመጀመር በፊት ምን እንደምታረጋው ማጽዳት የሚባል ነገር አለ ገብቷል ፍራሹን ታጸዳለህ የተፈራረሰው ነገር ታጸዳለህ ቦታውን ምቹ ታረጋለህ ስለዚህ ይሄ ጊዜ ይወስዳል ስለዚህ ካንድ ሪሌሽንሺፕ ፈርሶ ዘላችሁ ወደ ሌላ ሪሌሽንሺፕ አትገቡ አንዳንድ ጊዜ ስቴይ ሲንግል በቃ ይሆን ያህል ጊዜ ሲንግል ሆኖና ቆይታችሁ በግንባታ ቦታውን ካጸዳችሁ በኋላ ነው መልሳችሁ ሌላ መገንባት ያለባችሁ መልሳችሁ ሌላ ስትገነቡ ደግሞ better not to use የፈረሰ ጡብን አትጠቀሙ use አዲስ ነገር በቃ ጠንካራ እንዲሆን ከፈለክ እዚህ ላይ ሌላ additional point አዲስ ደሞ relationship ውስጥ ሲገባ የምትመጡ ሰዎች ስለ ኤክሶቻቸው አጠይቋቸው ምንም አይጠቅማችሁ አዎ በቃ ምንም ወርዝ አያረግ ምክንያቱም እንድልክ በጠየክና በሰማህ ቁጥር ኮምፓሪዥን ውስጥ ራስህ ትገባለህ በራስህ ጊዜ እስቲ ስለ ኤክስሽ ንገሪ ኡ ኤክስማ እንት ነበረው ሚገርም ፒካፕ ነበረው ላንተ የለም ምንም ነገር ገባያ ቤቱ ትልቅ ነው ወየው ጉዲ አንተ እየተሽማቀቀ ነው ተረጋጋ ራስህ ለጠየከው ማለት ሶ አዲስ ህይወት ነው ኤክስ ነበር አይደል ኦኬ ፋይን ሙቭ ኦን ያላ ኤኒዌይ እኛ እንግዲህ ካሳለፍነው ህይወት ገጠመኝ ካነበብናቸው ነገሮች ካየናቸው የሌሎችም ላይፍ ኤክስፒሪየንስ በመነሳት ነው እና ይሄ የኛ እይታ ነው እናንተ ህይወት ውስጥ ሆኖም ሊሆን ይችላል ላይሆንም ይችላል እናንተ ሌላ አይነት ህይወት ጉዞም ሊኖራችሁ ይችላል ይሄ ግን እኛ ካየነው ከሰማነው ካነበብነው ስለዚህ ሁላችሁንም ያጠቃልላል ወይም ደግሞ ይሄ የሁሉም ሰው የህይወት ገጠመኝ ነው ለማለት አንፈልግም ሁሉም ሰው የራሱ መጻፍና ስክሪፕቶ ስላለው ማለት ነው ኤኒዌይስ ግን ስላዳመጣችሁ በጣም እናመሰግናለን የሃምስቴ በለ ላይክ ሰብስክራይብ ሼር ማድረግ እንዳትረሱ ኮሜንት ማድረጉልን ሐሳባችሁን ንገሩ እናንተን ደግሞ የህይወት ገጠመኝ ይጣላችሁ ካላችሁ ይጣላችሁበት ምክንያት ከተመለሳችሁ እንዴት እንደተመለሳችሁ ንገሩ ከዩቲዩብ በተጨማሪ ተራኪ አፕም ላይ አለን አዎ እንግዲህ ተራኪ ላይ መስማት ትችላላችሁ አስተባባ ስቴታችሁን ስጡን ሐሙስ እስከምንገናኝ መልካም ሮብ ደህና ሁኑ